ሁ ቴሌብር አፑ ላይ እዛ ላይ ኩራስቲክ ይላልአፕ ውስጥ ስትገባ አለት ኩራስቲክፐርፑ ላይ ማለት ያ አሁን እሱን እንዴት ነው ያደረግ ነው ትንሽ ሰማን ቴሌብር ሱፐር ፕ ሚባል ነገር አለ የሚለውን ከማን የሰማ ነው ከፓርትነራችን ማለት ነውኔትወርኩ ማለት ነው ከዛ ያው እሷን ስንሰማ ዳይሬክት ፊዚካሊ ሄድን ቢሮቸው ማለት ነው የቴሌ ብርር ቢሉ እንትን ያለው ማለት ነው ነው ያሳ እዛ ያሉ ቢሮቸው ሄድን ዛ እንደዚህ እንደዚህ አይነት ነገር ሰምተናል ኦንቦርድ አድርጉን አላቸው ከዛ ቴሌ ብር ኢንተግሬት አርጋቸዋሉ ያሉ አዎ አርገናለን ኦሬዲ ፕላትፎርም ላይ ስለነበረ አርገናል አልናቸው ከዛ ፕሮዳክሽን ላይ ነው ያሉ አዎ ቼክ አደረጉት ምናምን ማለፍ ያለባችሁ ነገር አለ እሱን ነው የምናውቀው አይተን እነግራቸዋለን አሉ ኦኬ ብለን

ስለዚህ ግን ካሜራው ካሜራ ኔጋ ስለሚሆን ወደ እኔ ሲዞሩም ልዩነት አለው አንዳን ሁም ካሜራ በሳት አለ ማስተላለፍ ከዛ አንተ ከዛ ሴር ስትወራ ብትዞር ነው ግን እንደዚህ እያል ከሆነ እነሱን በራቸው እንደዛ ከሆነ አይደብርእንደዛማ ኦር ደግሞ እንደዚህ እያዩ አንተን አልችልም አይቀርም ወደሚያወራ ሰውዚህ ትላለህሱ የሰው ጸባይ ነውወደሚያዋራ ሰውራሳቸው ጉዳይከአስበለዋቸው አስበሏቸውከተበላ እንትለዋለ ቲቶኖ ስም ትክክለኛ ስም ማይክ አትነካካ ባክ እንደዚህ አይነት ነገር ነው አልተመቸ

ሲሶኮ ኦሬዲ የባይብል ስም ነው ግን ምንድነው ይሄ ጥሬ ትርጉም ነው የሚባል እንደሱ አይነት እንትን የለው ማለት አንዳንዴ አስደሳሽ ምናምን የሚሉ ነገሮች አይቻሉ ግን ኮንፈርም የሆነ ትን አላገኘ ቲቶ መጽሐፍ ቅዱስ ላይ ምንድን ነው ቲቶ ማለት ከነ ሐዋርያው ጳውሎስ ጋር ይሰራ የነበረ ላይክ ቱር እያደረገ ግን ሌሎች ሁን ለምሳሌ ምንድን ነው እያሱስ አሁን አምላክ አዳኝ ነው ምናን ትላል ማለት እንዲቀጥታ ትርጉም ያላቸው ሰሞች አሉል እንደሁም የመሳለኝ የቤት ምናምን ነገር ነበር ብዙ ጊዜ የሚገርም እንትን ራሱ ጊቢ እያለ አቴንዳን ስሊስት ሲጠራ ሁሌ ፖዝ ያረጋሉ አስተማሪዎቹ ቲቶሲጀምር በስነሳት አይጠሩትም ከዛ ከጠሩትማን ይላሉ እንደዛ ከብ እንደሚከብድ አለቀ

እኔ ዙሬን ስ ብሩኮች ነጠር ታቃላችሁ ተናል ለማያውቁ ሰዎች እራስን አስዋውቅልን ኬት እንደመጣ ነግራቸው እሺ ደስ ይለኛል ሰሜ እንግዲህ ሁነተኛ ሰሜ ኪዞ ፍሬዘር ይባላል አሁን ላይ እየሰሩ ያለት ኩረስ ቴክኖሎጂ የሚባል ስታርታፕ ካምፓኒ ውስጥ ባኪንድ ሊድ ዴቨሎፐር ነኝ ማለት ነው ቶፕቴል ዴቨሎፐር ኦኬ ቤዚካሊ ባጭሬ ይመስላሉ ባኪን ዴቨሎፐር ምንድን ነው ከዛ ጀምር ከባድ ጥያቄ ቀለል አርጋ አስረዳ ነው ምንድን ነው ቴክኒካ ያው ባኪን ዴቨሎፐር ከሆነ ጊዜ በኋላ የመጣ ተርም እንደሆነ ይሳማኛል ዲስክራይብ ማድረገው እንደዛ በፊት የሆነ ሶፍትዌር ዴቨሎፐር ለብቻ ተብሎ ነበር ሴ ሆል ለምንጠራ የነበረው ከዛ ግን ቴክኖሎጂዎች ያው እያደጉ ኢቮልቭ እያደረጉ ሲመጡ የሰዎች ታስክ ሰፓሬት የተደረጉ ሲመጡ ከሆነ ጊዜ በኋላ የተሰጠ ስያሜ ያኔ ሞሮፍ ስራህን የሚገልጽ ነገር ማለት ነው ልክ ስሙ እንደሚናገረው ባኪ እንደማለት ሰው አየው ግን ከጀርባ ሆነ ሰርቨር ነው ምንለው ብዙ ጊዜ ወይም ደግሞ ደስ የሚለ ቴክኒካሊ ትርጉሞቹን ራሱ ራሱ ይነግርሃል ለሰውየው ማያውን ነገር ወይም ሰርቭ የሚደረገውን ነገር ወይም ምትልክለትን ነገር ሞሮፍ እነሱን ኮንትሮል ማድረግ ማለት ነው ሞሮፍ ከየሆነ ጊዜ በኋላ የመጣስል ነው ከዛ በኋላ በዛው ኢቮልቭ የቀጠለ ነገር ቴክኒካል ሰዎች ከሁለት አቃል ጋር ብዙ ጊዜ አልውልም ኤክስፕላኔሽን በጣም ሲምፕለስት ያስረዳው ግን ቴክኒካል ተርሞች ናቸው አብዛኛውሰርቨሩናየሚደረገው ነገር ምንድንነው ሰርቭ የሚደረገው የሚቀርብል ነገርሁወይምን ባረገው ልክ አንተ ፌስቡክ ዌብሳይት ላይ ስትገባ ፎቶዎች ምናምን ምናምን ይመጡላህላለ ተሰብስበ ዌብሳይቱን ታየዋላ እሱ አንተ ጋር ያለው ፓርት ነው የትን የተቀመጠው ፎቶ ኬትን የመጣው እንዴት መጣ የሚለው ፕሮሰስ የቱ ጋር ነው የሚቀመጠው ከኋላ የሆነ ቦታ አለ ከዛ እያመጣን ነው የምናሳይህ የሚቀመጥበትበት ቦታ እኔ ማኔጅ ማደርገው ነው ማለት ይሄ በኤግዛምፕል ስለተጠቀም ቀልል በደንብ ቀልልእሱ የተናገረውን አንተ ብዙ ቴክኒካል ሰው ቴክኒካል የሆኑ ሰዎች አንድርስታን ለማድረግ የሚደረገው ነገር ማለት ምን ለማለት ነገር

አዲስ አበባ ሳይንስና ቴክኖሎጂ ይችላል አስቱ ማለት አንድ አንድ ግቢ ነበር ማለት አንድ ግቢ ነው ሶ እንዴት ነው ጆይን ያደረከው ኩራት ይገው ሲጀምር ባለፈው የብሩክሊን ኢንተርቪው የሰማሁ እየነገርኩ ነበር መጀመሪያ ጀመርኩት እኔ ነኝ ይያልኩ ኩራት አይ ቱቶሪያል ምናምን መስጠት እንጀምር ምናምን ብለን ነበር ግቢ ውስጥና በቪዲዮ ምናምን ዩቲዩብ ላይ ከዛ እኔ እሱ ዳግም ነበረ ቂያስ ነበረ መስለኛ ቤቲ ብሩክ ና ብቻ እንደ አስር ምናምንሆንን እንጀምር ምናም ተባለ የሆነ ዊኬንድ ላይ ወሰድን ብሩክ ብቻ ነው ሰርተን የመጣ ነው ቲም ሳይሰሩ መጡ እና ቀረ ማለት ነው ፕሮጀክት ብሩክ ያንን ይዞ ነው ወደ ኩራስ ቴክ ሄደው ስለዚህ ያንተማ ያንተ ሰርተ ተውከው

ችግር ግን እ አንተ ሁሉ ለእኔ ክሬዲት ላለመስጠት ያለምንም ማለት አለዋዋናው ሀሳቡ አለ እስካሁን ቀጥሎት እዚ ጋር ሳቡ በዚህ አጋጣሚም ደግሞ አንዳንድ ሀሳቦች ተነስተው ሰዎች የማይገፉባቸው ነገር ግን አንዳንድ ሰዎች ደግሞ ገፍተው ከሄዱባቸው የሆነ ቦታ መድረስ የሚችሉ ነገሮች እንዳሉ ነው እኔ ተውኩት እንጂ እነሱ አስቀጠሉት ሀሳቡ ኬትም ሊመጣ ይችላል እሱ ችግር እዛ ከገ ምንታት ነው እነሱን ጆይን ያደረግከው እዛ ጆይን ያደረግኩት ሁለተኛ ዓመት ፈርስ ሴሚስተር ጋፕ ላይ አስራአምስት ቀን ይሰጣለ ሰንድ ሚስተር ከመሄ በፊት እዛ ላይ ብሩክ ምንድነው ቲቶሪያል ምና መስራት የምትፈልጉ ልጆች ኮንታክት አድሬሱን አስቀመጠ ሆነ ቴሌግራም ግሩፕ ላይ ተዛ ይለኝ ብቻ የሆነ የአስቱ ምንትን ይመስለኛል ምንድነው ያስቱ ዩኒየን ምናን ተብሎ ክሬት የሚደረበ ግሩፕ አለ ጊቢዎች መረጃ የሚሰጠው ግሩፕ እዛ ላይ ፖስት አደረገው ስር ብሎ ማስቀመጠው ከዚያ ስ ኮንታክት እናደገው ብለን ከኒና ብሳት የሚባል ልጅ አለ ዶርመ ሚት ነበረ ልጅ አሁንም አብሮ እየሰራ ያለ ልጅ ከእሱ ጋር ሆነን ደወልንለት ከዛ ክብነሽ ቀጠረን ክብነሽን ነው ለማታጉት የአስቱ ካፌ ነው እዛ ሄደን ከዛ ብሩክ መጣ አናገር ነው ሶት መስራት ነው አለን እንዴት ነው ምንሰራው ምናምን እዞ ነገረን ምንድን ነው አላማዋል ነው ኩራስቴ ከሚባል ያኔ ዌብሳይቱ ረ ተሰርቷል እና የተወሰኑ ኮንቴንቶች አሉት ራሱ ብሩቅ የሰራቸው ኮንቴንቶች እና ሌሎች ኮንቴንቶች ነበሩ የተወሰኑ ስለዚህ እዚህ ሌላ ማድረግ ነው ምናምን አለን ሀሳቡ ደስ አለን ጆይን አድረግን የተባል ነው ምንድን ነው በአስራአምስት ቀን ውስጥ ዴሊቨር አድርጋችሁ ኤዲት አድርጋችሁ ከአስራአምስተኛው ቀን ስትመጡ ከሰከንድ ሴሚተር ሲጀምር ቪዲዮን ሰሚት ይታረጋላቸዋል እንደ ቻሌንጅ ስለተመቸን ሺ ብለን ወሰደን ከዚያ በአስራ አምስት ቀን ውስጥ እኔ ቤት እየመጣን እሱ ቤት እየሄድን ምናምን ቤታችንም ቅርብ ስለሆነ ሰራንና ከዛ ያው ጆይን አረግን ሌሊቨር ስናደረግ ጆይን ስንተኛ ዓመት ነበራችሁ እናንተ ሁለተኛ ዓመት ፈርስ ሚስተር ምን ላይ ነበርም እንሰራለን ያላችሁት ምክንያቱም ሁለተኛ ዓመት ከነበራችሁ በትምህርቱ ብዙ አልገፋችሁም ብያስባሉ ዘጊቢ ላይ ባሉ ትምህርትና እናንተ ከዚህ በፊት ባክግራውንድ ነበራችሁ የፕሮግራሚንግ ምናምን ለሌላ ሰው ለማስተማር የሚያበቃ ሚያስቀ ነው ለመናገር የሰጠን ታይትል ፍለተር የሚባለው ነገር የሰማት ያ አዲስ ነበረ ፍለተር የዛኔ እና አዲስ ሳይሆን ጂዲጂ የሚባል ግሩፕ አለ ላይክ በየአመቱ የቴክ ፕሮግራሞችን የሚያዘጋጅ እዛ ላይ ከሁለት ወር በፊት ኖቬምበር ማለት ነው እኛ ብሩክን ያገኘ ነው ላይክ የካቲት አካባቢ ነው ፌብሩዋሪ አካባቢ ነው ከሶስት ወር አካባቢ በፊት ሰምተናል ስለ ፍለሰር የሆነ ሀይፕ ነበር በጣም የሆነ ለመሞከር ምናምን ነገር ፍላጎት ነገር ነበረ እናት የተወሰነ እናቃል የተወሰነ ላይክ ሞከረንም አፕም ሰተን አቅ ከዛ እሱ ፍለተር አለ ዘን ቲቶሪያል ሰጠን ከዛ ሞሮፍ እሱን አይተን አንደርስታንዳርድ አድርገን ከዛ በኋላ ነው ይሰራል እንጂ ያን ያህል በቃ ለመናገር ሲ ፕላስ ፕላስ ብቻ ነበር ነው እሱም ያው በጊቢ ማለት ከዛ በ15 ቀን ውስጥ ራስ አጥንተ ቱቶሪያል ሰጠ በ ቀን ውስጥ ቱቶሪያል አየን ከዛ ሞሮፍ ሆነ ለመናገር ሁሉንም አንደርስታንድ አድርግ ያለው አይደለም አሁንም ስለማድል ማለት ነው ግን ቤዚክ ሶቹ ግን ከቡን በቃ በዚህ ኢንትሮዳክሽን ኮርሶች መስራት ትችሉ ነበረ ኢንትሮዳክሽን ኮርሶችን አድርገን ሰራን የስንት ደቂቃ ነበር ረ ደቂቃ አደለም የሰዓቶች ነው ኦልሞስት አንዱ ኤፒሶድ ከ1 እስከ 15 ደቂቃ ከሆነ ወደ 15 አካባቢ ኤፒሶዶች ሰርተናል ብዙ ነው ብዙ ነው ደግሞ አንተም ራስ በደንብ እየተማርኩ እየተማርክ ከዛ ደግሞ የሚገርም ኤዲተር ላ ነበረን አንደኛው ልጅ ሶስት ነበረ እኔና እሱ ሪከርድ እናረእኔ ሪከርድ ኮድ አረጋሉ እሱም ኮድ ያገዘኛል ከዛ ደግሞ ሶስተኛው ደግሞ ኤዲት ያደርጋል መሀል ላይ ፓወርፖንት ናም ስናስገባ ይሰራ ነው ፍለተር ላይ ነበረ ቱቶሪያል የሰጣችሁት ማለት ነው ሁለታችን ፍለተር ላይ እሱኛው ያገዘናል ነው ከዛ በኋላ ው እንደዛ ድርገን ሰራን ዴሊቨር አረግን ከዛ ጆይን አረግን ማለት ሞሮፍ አሁን ታስበው እንደ ፊልተሪንግ መካኒዝም ነገር እንደተጠቀምበት ፊል በጣም ብዙ ተሰጥቶን ነበር እንደዚህ አይነት እንትን ማለት ነው ይቢላለን ዴሊቨር ማድረግ ቻላችሁ ምን ዴሊቨር አደረገ ተዚህ የሚለኝ ወደ ስልሳ ምናን አካባቢ ሰው ነበር ሲወ የተሰጠው በጣም ትንሽ ሰው ነው ግን ትን ያደረገው ሪሜምበር ማድረገው ምናልባት አስር ምና የቀረው የተንጠለጠሉ ነገሮች ነበሩ አንዳንዶች አልጨረሱ ከዚ የጨረሱትን አንድ ላይ አውርተን ጆይን አድርገን ማለት ከዛ ቲሙን ጆይን ካደረግ በኋላ ብሩክ በዛ ዓመት ፎርዲር ላይ ነበረ ጂሲ ነበረ መስ ግራጅዌት አድርጎ ከወጣ በኋላ እሱ እንዴት ነው ኮሚኒኬሽናችሁ እንዴት ቀጠለ ወደ ዴቨሎፕመንት ውስጥ እንዴት ሙቪ እያደረግክ መጣ የሚለውን ነገር ልክ ብሩክ ከወጣ በኋላ ምንሆነ ከመውጣቱ በፊት ስትሮንግ የሆነ ቲም ነበረ እዛ ውስጥ የነበረውን የአስቶ የነበረውን ቲም በደንብ ቢልድ አድርጎት ነበር ያ ማለት ኦልሞስት ከኛ ባችም አሁን ሲዮ የሆነውን ጨምሮ ማለት ነው እዛ ውስጥ የነበርነውን ቲም ጥሩ አድርጎ ኦርጋናይዝ አድርጎት ነበር ከመውጣቱ በፊት ማለት ኢቨንቶች እናዘጋጅ ነው በተለይ የሆነ ኮርናይት ምናን እያለን ማታ ላይ ምናምን ልጆች እየጠራን ምናምን የተወሰነ ኤክስፔሪንስ ሼር ማድረግ ኮድ ማድረግ ላይፍ ምናምን እንሰራ ነበር ሶ ሞሮፍ በዛ ቲሙ እንትን አድርጎ ነበር አንድ ላይ ሆኖ ነበር ከዛ ኦሬዲ ነብሩ ከወጡ በኋላ ከውጭ ሆኖ ሰፖርት ያደረጉን ነበር ኢቨንቶች ሲኖሩ እንጠራቸዋለን ይመጣሉ እና ኩራዝ የሚለው ስም ደግሞ ጥሩ አዌርነስ ነበሩ ስለዚህ ኦሬዲ አልከበደንም እነሱም በቅርበት ይሰሩ ነበረ ከኛ ጋር ከዛኛ ደግሞ ሲያስፈልጉን ጠራቸው ነበር ስለዚህ በዛ ምክንያት ቲሞ ቲሞን አድርጎ ነበር ኮሄረንት ነገር ሆኖ ነበር ከዛ እሱ ከወጣም በኋላ እኛስቀጠል ነው ኦሬዲ ፕሮግራሞችን እናዘጋጃለን ኢቨንቶችን በተለይ ደግሞ እንትኖች ላይ ዌልካም ፍሬሽ ማን ምድ ሲገቡ እዛ ላይ አተኝድ እናረጋለን ሶፍትዌር ተማሪዎች ኢንትሮዲስ እናረጋለን ራሳችንን ከዛ ከኛ በታች ያሉትንም አንድ ላይ ጆይን እንዲያደረጉ ማለት ነው ለዛ እያደረገን ቀጠልን ከዛ በኋላ ወደ ዋናው ቲም ጆይን ስለማድረግ ማውራት ጀመርም ማለት ነው ስንተኛ ዓመት ላይ ጆይን አደረግ ሶስተኛ ዓመት ላይ በቃ ጆይን አድርግ ያለው ሙሉ ለሙሉ ቱቶሪያሉን ያኔ ዩቲብ ላይ ነበረ ምትለቁት ቱቶሪያሉ ዩቲብ የሚሆነው ከዛ በኋላ በቃ ዩቲብ ቻናላችን ኩራስቶች ነበረ እዛ ላይ ገብተው ያሉ ዌብሳይቱ ጀስት እንትን ነገር ነው ሪዳይሬክት ነው ዩቲብ ፕሌሊስቱ ነው ዩቲብ ፕሌሊስቱ ሪዳይሬክት ያደረጋል ኦርጋኒ ኦርጋኒ ተደርጎ ተቀመጠ ከዛ ዲሬክት ያደርጋል መንገድ ነው የሰራ ነው ሰዓት ስታርታፕ ነው ብላችሁ ታስቡ ነበረ ኮራስቲክ እኔ መጀመሪያ ጆይን ሲያደረግ ያን ያህል እንትን አላልኩኝ ማለት በቃ ደስ ብሎኛል ቲቶሪያል መስራት ምናም የሚባለው ነገር ደስ የሚል ነገር ነበር እሱ በዛ ሜንታሊቲ ነው ያሰብኩት ፐርሰናል ግን ደግሞ ምንድነው እስካሁን ደስ ኢሜጅ ያለው ብሩጋግን ደስ አደለም እሱ ጋር ላይክ ቢገር ኢሜጅን ያለው በደንብ ወጣም በኋላ ስኬል እንደምናደርግ ምናምን ነበር የሚናገሩ እና ሳምሆ የእሱን ነገር ፊሊንግ ሞሮፍ ጆይን ካረኩ በኋላ ነው ያገኘት ወደ ዋናው ቲም ጆይን ካረኩ በኋላ ይ ነገር ያው ሲሪየስ ነው መሰራት ይችላል ወደሚለው ሜንታሊቲ ሄድኩት ያ ስንሰው ነበር አንተ ጆይን ስታደረግ ስንሰው ነበር አንተ ስትገባ ቲም ውስጥ ኦረዲ ስንት ሰው ነበር ኮር ቲም ሜምበር ሶስት ነበሩ ውስጥ ነበሩ ከዛ አራተኛ አምስተኛ ሚን ይገባ አምስተኛ ስል አብራችሁ ሁለተኛ የገባችሁ አብረን ይገባ ነውሁን ያልከኝ ጓደኛ ጋር ከሱ ጋር አብረን ኮርሱን ከሰራ ነው ልጅ ጋር ማለት ነው ከሱ ጋር ጆይን አደረግን ከዛ በኋላ እያደገ ሄዳ ማለት ነውእናስቱ ያለውን ስኔቶ ቀጠላችሁት በዛው ወይስ ዴፊኔትሊ የሚገርም አሁን ሄራርኪያችንን ስታየው የነ ብሩክ ባቻለ ከኛ ታላላቆች አሉ እኛ አለን ከዛ ደግሞ ከኛ አንድ ስቴፕ ታች አለ ከሱም ደግሞ አሁን ግራጅዌት ደግሞ ምታደረጋል ገና በዚህ አመት በዚህ ያለው ያለ ነው ያለ ነው የተለያየ ማለት ስምንት ነበራችሁ በፊትም ው ስንተ ነበራችሁ ስልሳ ምናም ብዙ ነበር አይ ደርሰን ስልሳ ገን ጊቢ እያለን ያው ሜምበር ሲባል ክለብ ሜንበር ነገር ጥሩ ነው ያለው ያሉ እንደዛ ስ ስትራክቸር ሳይሆን ላይክ በቃ አቴ እንደሚያደረግ ሰው የሆነ ቲቶሪያል የሚሰራ ሰው በቃ በአንተ አካባቢ ያለውን ሰው እንደሚንበር ነው የምትቆጥሩ ግን አሁን በክለብ ደረጃ ሲሆን ስልሳ ሰው እንዲ ብዙ ላይ መስል ይችላል ክለብ ስለሆነ ግን ኮር ላይ ስምንት ሰው ብቻ ነበረ ከዛ አልተቀነሳችሁም አልተጨመራችሁ ተቀነሰን አልተጨምረናል እንዴት ነው እሱ ግን ሀፕን ያደረገው ልክ እንደኔ ከሰራም በኋላ ቲቶሪያል ከሰራም በኋላ ኦንቦርድ የተደረጉ ልጆች ነበሩ አንድ ክላስ የነበረ ምናም ማለት ነው። ከዛ እነሱ ኦሬዲ ከወጣም በኋላ ግራጅዌት አደገን ከወጣም በኋላ በተለያዩ ነገሮች አንዳንዶች ወይ ድሪም ከምታደረገው ነገር አንጻር ትለያያል የሆነ ቦታ ላይ ቀድሞ እንዳደረገው ማለት ነው ብሎ እንደትወት ላል አሁን ማን ቆጭቶታል እንደዛ ሁላቸ ተመሳሳይ ላይ አትኑርም በቃ አንዳንድ ሰው የሆነ ነገር ያሰባል አንዳንዱ ያው ወይ ፌል አርጓል ብሎ ያምናል አንዳንዱ ደግሞ የተለየ ጆርን ይከተላል ወይ ትምህርት ሊሆን ይችላል ወር ደግሞ መቀጠር ሊሆን ይችላል በዛ በዛ ሪዝን የወጣ ሰዋል ስታርትፕ ሆን ስክሰስፉል ነው ብላችሁ ታስባላችሁ አሁን ላይ ያው ብዬ አስባለሁ ፐርሰናል ምንድ ስክሰስፉል ያደገው አንደኛ ስክሰስፉል ያደረገው ብዬ ማስበው ዳይቨርሲፋይድ የሆነ ቲም መያዛችን እሱ በራሱ አንድ ስክሰስፉል ነው ብዬ አስባለሁ ምክንያቱም ቅድም ከቀረጻ በፊት እየወራው ነበር ቨርሳታይ ሊሆኑ ልጆችን ኢንኮርፖሬት ያደረገ ቲም መሆኑ በራሱ ሰክሰስፉል ነው ብያስባል ምክንያቱም የስታርታፕ ዋናው ነገር ቲም ነው ብያስባል ምክንያቱም አትዘይን ፕሮዳክት ነው የምትሰራው ፕሮዳክት የሆነ ሳ ላይ ፌል ሊያደረግ ይችላል በተለያዩ ሪዝኖች ማለት ነው ግን ያንን የቲም ሞመንተም ይዘው ከሄድ ሹር ሌላ ፕሮዳክት ትሰራል ቲም ውስጥ ካለ ድረስ ማለት ነው ምክንያቱም ኦሬዲ በዛ ቲም ትታወቃለ ምትላለ ሌላ ፕሮዳክት እንስራብትል ሰራል ሞሮፍ ከፕሮዳክቱ ባልተናነሰ ሁኔታ የቲሙ ኮንረንስ ለእኔ እ ነው እንድል ያደረገኛል እስካሁን ሞመንተሙን ይዞ ለፓስት መቆየቱ በምን ያህል አንታውን ጆን ያደረግ ውስጥ ላይ እየለቀቃችሁ በነበረበት ሰዓት ጀምሮ ነውእና ፕሮዳክቱ እንዴት ኢቮልቭ እያደረገ መጣ እንዴት ነው ማርኬቱን እያጠናችሁ ስትመጡ በምን በምን መልኩ ሽፍት አደረገ ፕሮዳክቱ ኢቮልቭ እያደረገ የመጣው እንደም ዛሬ የሚያየ ነው ነበር እንዳጋጣሚ የመጀመሪያ ዌብሳይታችን ተብሎ ኢቮልቭ እያደረገ የመጣው ያው ጊቢ እያለህ ያለህ ሜንታሊቲና ስትወጣ እንዳለ ግቢ እያለህ ያው ቅድምነት ባለው ሰርቭ መደረጉ ኮንቴንቱ መሰራቱ በራሱ በቃ ትልቅ ሁሉ በደንብ ተሰርቷ ብታስባል ስትወጣ ግን ሀውቱ ሞኒታይዝ የሚለው ጉዳይ ደግሞ ይመጣል ማለት ምክንያቱም ያው ሌሎች ፋክተሮች አሉ እነሱን የግድል አድሪስ ለማድረግ ስትል ያለ አማራጭ ምንድን ነው እንዴት ነው ሞኒታይዝ የሚደረገው ወደሚለው ነገር ትቀባል ያኔ ሺፍት ማድረግ አለብህ ማለት ነው ሶኛ ስከወሰር ናቸው ሜርመንቶች አንዱ አንደኛ ኮንቴንቶቻችን በጣም በቀንት መሆን አለባቸው ፕሮፌሽናል መሆን አለባቸው ሚንት ሰው ኢዚሊ የማያገኛቸው ነገሮች ወይም ዝም በላይ ዩቲብ ላይ ሪካርድ አድርገ የምትለቃቸው ሳይሆን ሞሮፍ ኮርስ ሲሆን ረጅም ጊዜ ኦዲንስ አንተ ጋር እንዲመጣ ስለሆነ የምታረቀው አንዴ መጥቶ አሄደ ዚህ አንተ ጋር እንዲቆይ ፕሮፌሽናል ሰዎችን መጠቀም ኳሊቲ የሚለው ነገር ላይ ማተቅ ወደሚለው ሄደንንት ኳቲችንኮንቴንት ኳሊቲያችን ላይ አንደኛው ወይ እሱ ሁለተኛው ደግሞ ፕላትፎርሙን ራሱ በፊት እንደነገርኩ ያደረግ የነበረው ጀስት ወደ በቃ ፕሌሊስቱ ሪዳይሬክት ያደረጋል ነው ወደ ዩቲባችን ነው ሞሮፍ ግን በኋላ ስንሰራ ምን ማሰብ ጀመርን እዛው ላይ መጨመር ያለባቸው ፊቸሮች ብለን አድማረግ ጀመር ሞሮፍ ቪዲዎችን በቀላሉ አክሰስ ማድረግ እዛው አክሰስ እንዲያደርጉት አይነት ነገር ማለት ኢንስቴድ ኦፍ ዩቲብ ጋር ከመሄዱ እዛው ፕላትፎርም ላይ አክሰስ እንዲያደረጉት የራሳቸው ዳሽቦርድ እንዲኖራቸው እነዚህ እነዚህ ነገሮች አድ እየተደረጉ መጡ ማለት ሞሮፍ ከፕላትፎርም ሳይድ ሺፍት የተወሰነ አድርገናል ከዛ ደግሞ ከኮንቴንት ሳይድ ማለት ነው ኳሊቲ ከመጨመር ነው ሶ ቪዥናችሁ እንደ ኩራስቴክ ምን ብድ ነው ብላችሁ ምታስቡት አሁን ያለን ቪዥን አሁን ያለን ቪዥን ሆነ በጣም ኤዲኩሽን ላይ ያለውን ጋፕ ፊል ማድረግ እንዳለብን ትልቁ ነገር ምንድን ነው በሀገራችን ውስጥ ያለው ኤዲኩሽን ጋፕ አለ አለ ስፔሻ በተለያዩ ሁኔታ ውስጥ የምናነሳው ጋፕ ማለት ነው ያንን ፊል ማድረግ ሚንስ ቴክን ተጠቅመህ አፎርደብል በሆነ መንገድ ሰዎችን ይሄንን ከባድ የሚመስላቸውን ነገር አዲስ እንዲያደረጉ ማድረግ ነው ሶፍት ስኪሎችን እንዲያዳብሩ ማድረግ የግዴታ ተመርቀህ ምና አይጠበቅም አሁን ባለበት ጊዜ ውስጥ ባለህ ታይም የሆነ ነገርን ተምረህ ሶፍት ስኪል ማድረግ ያ ብቻ ሳይሆን ደግሞ ኒች የሆኑ ደግሞ ማርኬቶችን ደግሞ ፈልገ እነዛን ለርን ማድረግ ማድረግ መማር ለርኒንግን በጣም ስሙዝ ማድረግ ከዛ ኤሪ ቦታ አሪስ እንዲደረግ ማድረግ ኳሊቲውን ደግሞ በጠበቀ መንገድ ማለት ነውአሁን እንደ ራስ ወይም እንደ ኩራስቴክ ኤዱኬሽን ላይ ወይም ትምህርት ላይ ያለው ጋፕ ምንድን ነው ብላችሁ ነው የምታስቡት ይህንን ስፔሲፊክሊ ነገር ሶልቭ እያደረግን ነው ብላችሁ የምታስቡት ነገር ምንድን ነው እኔ ፐርሰና የራሲን ደስ ይለኛል ለምሳሌ አስቱ በነበርኩበት ጊዜ ግቢ ከምንማራቸው ትምህርቶች ውስጥ ካሪኩለም ላይ ከሚሰጡ ትምህርቶች ማለት ነው አብዛኞቹን ኢንጆይ እያረኩ ከተማርኳቸው ያልተማርኳቸው ይበልጣሉ ሶፍትዌር በተለያዩ ምክንያቶች በጣም የምንወዳቸው አስተማሪዎች አሉ በጣም በቃ ማለት ነው ሌላ ክላስ ሲያስተምሩ ምናምን ሄደህ የምትማርባቸው ምናምን ማለት ያ እንዳለ ሆኖ አዘሴም ታይም ደግሞ በቃ የራስ ክላስ ሆኖ የሚደብረ ደግሞ ትምህርት አለ ዛው የአስተማሪ አፕሮች የሚያደረግበት መንገድ ማለት በዛ ሪዝን ምን ብያስብ ነበረ አይዊሽ የአስተማሪ ይህ እያስተማሪ ቢሆን ኖሮ አስባል ስፔሻ አራት ሴክሽን ነበርን ሪሜምበር ማድረገው የምንወዳቸው አስተማሪዎች ከሁለት በላይ ላያስተምሩ አይችሉም ምክንያት ማለት ነው አንዳንዴ የግዴታ እነሱ ክላስ መማር አለብ ፐርሰና ያጋጠሚ ነገር ያሉ ስለዚህ ያ ነገር ምን እንዳስብ ያደረገኝ ነበር አይዊሽ ይሄ ሰው ሁሉንም አስተማሪ ቢችልና በቃ በምወዳቸው አስተማሪዎች መማር ብችል የሚል ፊሊንግ ክሬት አድጓል እና ያ ደግሞ ኤዲኩሽን ጋፕ ፈጥሯል ሚማርና ማይማር ተብሎ አንዳንዱ በጣም በቃ ጥሩ ነገር አስተማሪው ስለሚሰጠው በደንብ ይማራል ተመሳሳይ ኮርስ እየተማር አንዳንዱ ደግሞ ጭራሽ ታይትሉን እና ስ ብቻ አውቆ ደግሞ ይወጣል ያ ጋፕ ፈጠረ ማለት ነው ስለዚህ ይህን ጋፕ ፊል ለማድረግ ምን ማሰብ ጀመረ አትሊስት ጎበዝ የሚባሉ ኢንስትራክተሮች ቢኖሩ እና ኮንቴንታቸውን ሪካርድ ማድረግ የሚቻልበት ወይ ቢኖር ከዛ ያንን ደግሞ አንተ እንጌጅ አደገ መማር ብትችል አንድ ኢኳሊቲ የሚባለውን ነገር እየፈጠርክ ነው ሚንስ ለሰዎች ሰዎች አዲስ እያረክ ነው ወይሁም ማለት ነው መማሪያ ለመማር ያንተ ሀላፊነት ይሆናል ግን አትሊስት የሆነ ሴም ነገር ላይ ያምጥታቸዋል ያ ኮመን የማድረግ ነገር ነበር ቻሌንጅ የነበረው እሱን ፊልድ እናደረጋለን ብለን እናስባለን ጥሩ የሚባሉ ኢንስትራክተሮችን ኦንቦርድ በማድረግ ኳሊቲ የሆነን ኤዲኩሽን ማስ ለሆነው ሰው በአንድ ጊዜ ማለት ነው ወጥነት ላይ ማለት ነው ኮንሲስተንስ ይኖረዋል ኳሊቲ ይኖረዋል ከዛ ሰሴም ታይም ደግሞ ፍሩትፉል ይሆናል ማለት ነው ያ ነው ያንን ጋፕ ነሆን ፊል እያደግ ነው ምናስበው ማለት ነው ኮንሲስተንስ ፊል ይሄ ኳሊቲ የሚባለውን ነገር ሜንቴን አርገ ኮንሲስተንት የሆነን ፕሮዳክት ማሊቨር ማድረግ ነው አሁን እንዳልከው ጥሩ ኢንስትራክተሮችን ማግኘት ከዛ ቪዲዮን በእናንተ ሰርቨር ላይ ዲፕሎይ ማስተረጉ ምናምን ትንሽ ኮስቲ ነው ብዬ አስባሉ ቀላል ኮስት አደለ የሚኖረውእና እና እሱም ደግሞ ዌብሳይቱን ሞኔታይዝ አድርጋችሁ ከበር ለማድረግ አሁን ያለው ስቴጅ ላይ ቲንክ ስታርታፕ ስቴጅ ላይ ነው እና ስለዚህ ወደ ኢንቨስትመንት ምናምን ምናምን ሄዳችኋል ወይስ እንዴት አድርጋችሁ ሪዞልቭ አደረጋችሁት ያንን ነገር ጥሳ በቃ ትክክለኛ ጥያቄ ነው መስጠር ምንድን ነው ሀፕን ያደረገው ይሄን ነገር መስራት ከጀመረም በኋላ አንተ ያልካቸው ነገሮች ሀፕን ማድረግ ጀመሩ ያው የግዴታ ወጪዎች ይመጣሉ ራኒንግ ኮስቶች በጣም እየበዙ ይመጣሉ በጣም ደግሞ እንደኛ ደግሞ ኮርቲም በስቶ ደግሞ ስትነሳ ኢንተረስቱም በዛው ልክ ይበዛል እሱ ያንን አዴት ለማድረግ መጀመሪያ የነበረን ነገር የተለያዩ ፕሮጀክቶችን መስራት ነበር ሰርደ ፓርቲ ፕሮጀክቶችን ማለት ዌብሳይቶች ሞባይል ፕ እንሰራ ነበር ለተለያዩ ተቋማት ማለት ለሰብ ኮንትራክት እየወሰደን አግ እያደረግን እነሱን እንወስድና እንማን እናረጋቸዋለን ተከፋፍለን እንሰራለን በእሱ የሚመጣውን ብር ሞሮፍ ወጪዎቻችን ለመሸፈን ጥረት እናደረግ ነበር ማለት ያ ግን ያው እንደ በጣም ብዙ ኮስት አለሁ የሚያስከፍል ነገር ይበዛል ለርን ከምታደረገው ወደ ኢንቨስትመንቱ መሄድ አለብን ብለን አሰብን ከአመት ከስ ከስድስት ወር አካባቢ በፊት ከአመት ከስድስት ወር አካባቢ በፊት ስለ ኢንቨስትመንት ማውራት ጀመርን ማለት ነው አንዴት ነው አፕሮች የምናደርገው ኢንቨስተሮችን ምን አይነት ፖንቶች አሉ ሴሊንግ ፖይንቶቻችንን አወጣን ማርኬቲንግ ስትራቴጂ የሚባለውን ነገር አወጣን ከዛ ደግሞ ፕሮፖዛል ማዘጋጀት ጀመርን እንዴት ነው አዲስ የምናደረገው የሚለውን እዛ አፕሮች ማድረግ ጀመርን ሰዎችን ማለት ነው ወደ ኢንቨስትመንት ጆርኒ የመጣ ነው መጀመሪያ በራሳችን ሞከር ነው ከዛ ግን ስናየው በጣም የሆነ ስታግናንት የሆነ ሙቭ ነው የሚሆነው የተወሰነ ሙቭ ታደረጋለህ ግን እንደምታሰበው እስኬል አይሆንልህ በጣም ብዙ ወጪዎች ስላሉ ማለት ያንን ከበር ለማድረግ የቲሙን ምስፔት ለመጠበቅ ሲባል ወደ ኢንቨስትመንት ሙባረግን ማለት ነው ነበረ ሁን የነገርከኝ አለ ርስ ዶመንቴሽን ሆ ማዘጋጀቱ ምናምናምን ፓርቱ አለ ግን ከዛ በተጨማሪ ኢንቨስተሮችን አፕሮች ማድረግ ምናልባት አንዳንድ ጊዜ ኤሌቬተር ፒች ማድረግ አለብህም ፒች ማድረግ አለብህ ቶሎ መጨረስ መቻል በኢሜል ነው ወይ አፕሮች ስታደርጉ የነበረው ከዚ አብዛኛው ሰው ሪሰርች አድርገው ምናምን ኢንቨስተር እንዲት ነው ማግኘት ስትላቸው እነዚህ ነገሮች መጽፍ አለብህ እነዚህ ዶክመንቶች ማዘጋጀት አለብህ የሚለው ነገር ይኖራል ግን ከዛ በኋላ የሚቀጥለውን ስቴፕ ደግሞ ትንሽ የሚከብድ ፓርት ትክክል መጀመሪያ እንዴት ነው ኬት ነው የምትጀምረው የሚለው ነገር ከባዱ ነገር እኛ የጀምር ነው እንዴት ነው ከኔትወርኮቻችን ነው የጀምር ከዚህ በፊት ፕሮጀክት ከሰራንላቸው ከተቀጠርንባቸው እነብሩ ከተቀጠሩባቸው አካባቢ ከነዚህ ከምናቃቸው ኔትወርኮች ነው የጀምር ያምን የጠቀመን ብዙ ሀሰል ሳይኖሩ ቶሎ ሀንት እንድናደርግ ይረዳ አንሱ ነው ዶክመንቴሽኑን ለማዘጋጀት የተለያዩ ቲቶሪያልን በላቸው ር ደግሞ ቱሎችን ትጠቀማለ እንዴት ነው የሚዘጋጀው ምና የሚለውን ሶ ያንን ካዘጋጀም በኋላ ያደረግ ነው ምንድን ነው የምናውቃቸውን ሰዎች አፕሮች ማድረግ ነበር ማለት ነው እነሱ ጋር ሄደን ፒች ማድረግ ነበር ፒች እናደርጋለን ከዛ እንደዚህ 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 ነገሮች አሉ እያለን ቀጠሮ እየሰጠናቸው መጀመሪያ አፕሮች የምናደረጋቸው ኮንታክታቸው ካለን በኤክስ በኮንታክት ኮንታክታቸው ደግሞ ከሌለን በኢሜይል አድሬስ ታደረጋችኋለ ከዛ እነሱ ጋር ሄደ ፒሽ ታደረጋለ መላሹን እንሰጣለን ይሏል ዘን ማለት ነው በዛ መንገድ ነው አፕሮች አይደረገው ከኔትወርኮቻችን የተነሳ ምን ያህል ኢንቨስተሮች አነጋግራቸዋል መጀመሪያ ላይ እስክታገኝ ድረስ ኦልሞስት አንድ ሶስት አራት እስከ አምስት ሊሄድ ይችላል አንዳንዶቹን ኢንቨስተሮች ላትላቸው ትችላለ ምክንያቱ ኢንፎርማል ስለሆኑ ማለት ቴክኒካሊ ራሳቸው እንደ ኢንቨስተር አይጠሩ ግን ደግሞ ዚያር ቢሊንግ ቱወርክ በ የሆነ ብር ሰተውህ ለመስራት የሚፈልጉ ደግሞ እንደ ኢንቨስተር ሳይሆኑ ራሳቸውን ካውንት የሚያደረጉት አብረው እንደ ፓርትነር መስራት ነገር ማለት እንደዛ አካባቢ ምን ያህል ጊዜ ይፈጀ በመካከል ላይ ፈልጋችሁ እስክታገኙ ድረስ ፈልገን እስክናገኝ ድረስ ኦፊሻሊ ከጀመርነበት ጊዜ ጀምሮ በፊትም ምንድነው የምናረቀው የተወሰነ ሙከራ በግል የምታደረጋቸው ነገሮች አሉ አሴቲም ሳይሆን ዝም ብለህ በራስ የምታደረጉ ሙቭ ማለት ነው እሱን ከወንተማ ባናደረገውን ነው ኦልሞስት ወደ አራት አምስት ወር አካባቢ ፈሽቷል ዶክመንቱን አዘጋጅተን ከዛ እየሄድን አፕሮች እያደረግን እስከ መጨረሻው ስቴፕ ድረስ ማለት አራት ወር ሚላሆን እስከ መጨረሻው ስቴፕ ሚንስ ሳይን ተደራርግን ስራ የጀመርንበት ጊዜ ማለት እንደዛ አካባቢ ወስዷል ስለዚህ ምን አይነት ዲል ነበር ልትስማሙ የፈለጋችሁት እናንተ በካሽ ብቻ ነው ወይስ በእቃ ነው ወይስ ማምፓወር ነው ፕሮቫይድ የሚያደረግላችሁ ኦፊስ ስፔስ ነው ያን ራሱ እንዴት ወሰናችሁ የሚለው ነገር ክሩሻል ነው ምክንያቱም አንዳንድ ስራዎች ለምሳሌ አሁን በእናንተ ፊልድ ላይ ትምህርት ቤት አናገራችሁ ከነበረ እና በጣም የሚገራርሙ አስተማሪዎች አሉ ጋር እነሱ እናንተን ኮንቴንት ፕሮዲስ እንዲያደረጉላችሁ እናግዛችኋለን የሚለውም ነገር ራሱ እንደ አንድ ኢንቨስትመንት ነው ብዬ ስለማስላሰብኩ ትክክል እሱ እንዳለ ሆኖ ለእኛ በጣም ክሮሻል የነበረው ነገር ምንድን ነው ብዙ ኮንቴንቶችን መስራት ነው ዋናው በ በዛ የሚያስፈልገን ነገር ብዙ ኮንቴንቶችን በአንድ ጊዜ መስራት ያንን ደግሞ ለማድረግ ገንዘብ ወይም ፋይናንስ የግድ ነበር ስለዚህ መጀመሪያ የነበረን ታርጌት ቶሎ የምናገኘው ገንዘብ መጀመሪያው ማለት ያለ ምድን የሚጠቅመን ብዙ ኮንቴን ዴቨሎፐሮችን ቀጥረህ እነሱን ለማሰራት ማለት አፕሮች አድረገህ ለማሰራት ነው የመጀመሪያው ያ ከዛ ሁለተኛው ነው ወደ እቃዎች የምትገባው በኋላ ሁለተኛ ስቴፖች ላይ ምክንያቱም የመጀመሪያው ብሩ ያስፈልግሃል በዛ ደግሞ ኮንቴንቱን ለመስረት ደግሞ የምትጠቀማቸው ቱሎች አሉ እነሱንም አብሮ ፕሮቫይድ የሚያደረገል ያው ብር ውስጥ ይገባል ማለት ነው የመጀመሪያ እሱ ብሩን እኛ የምንፈልገውን ብር ፕሮቫይድ ማድረግ የሚችል ሰው እኛ ባስቀመጥ ነው ሪኳርመንት ፈለግን በዚ አንተ አደረግ ነው ማለት ነው ገንዘቡን ገንዘቡን ሳይሆን በዲላችን መሰረት በየተወሰነ ፌዝ ነው እንትን የሚደረገው የሚሰጥህ ከዛ በኋላ እሱን የተጠቀምክበት እንድትሄድ ነው የተደረገው በዛ መንገድ ነው ሆነም ያለ ነው ማለት ኢንቨስት ለማድረግ የፈለገው ሰው ኤዱኬሽን ሴክተር ላይ ያለ ሰው ነበር ኤዱኬሽን ሴክተር ላይ ያለ ሰው አይደለም ያገኘ ነው መንገድ ነው ቅድም እንዳልኩ አንድ ፕሮጀክት ላይ የተገናኘ ነው ሰርድ ፓርቲ ፕሮጀክት ስንሰራ ዌብሳይት ሞባይል ፕ የሚፈልጉ ክላይንቶች ነበሩ ለእነሱ ስንሰራላቸው ዝም ብለን ነገር ነው ስ እንደ ማለት እንዲ ነገር ያንዲ ያ ሞመንት ማለት ፕሮጀክት በሌላ በኩል እየሰራን ከዛ ደግሞ ኢንቨስተር የምንፈልግበት ታይም ነበር እዛ ታይም ላይ ዝም ብለን እናወረው ነበር እሱ ክላይንታችን ነው ቴክኒካሊ ግን እናናገረው ነበረ እንደዚህ እንደዚህ አይነት ነገር አለን ምናምን አለው ሰው ፕሬዘንት አርጉልኝል ውጭ የሚመላለስ ሰው ነበረ ፕሬዘንት አርጉልኛል እሺ ያለው ዙም ሚቲንግ አዘጋጀን ከዛ ፕሬዘንት አደረግንለት ማለት ነው ፕሬዘንት ካደረግንለት በኋላ እሱ ራሱ ፓርት ኦፍ ዘቲም መሆን እንደሚፈልግ ነገረ ከዛ የመጀመሪያው እንትን ላይ በደንብ ኢንስፓር አደረገን ጥሩ ሳይን ሰጠን አብሮ መቀጠል እንደሚፈልግ ማለት ያንን ሳይን ወሰድን እንደም አንዳንድ ኢንፑቶችም ሰጠን ሌሎችን ኮንታክት ስናደረግ መጠቀም ያለብንን ነገሮች ማለት ነው ስፔሻ ከፊገሮች አንጻር ማለት ነው ፊገር ስትጠራ ስታቶችን ስጠቅስ ምናምን ከዛ ከዛ አንጻር ጥሩ ጥሩ ነገሮችን ጠቆመን ለምሳሌ ለምሳሌ ከጠቆመን ነገር አንዱ ለምሳሌ ምን ያህል ኢንተርኔት ተጠቃሚዎች እንዳሉ አናሊሲ ሰርታቸዋል ወይ ኢትዮጵያ ውስጥ ምን ያህል ሰው የሞባይል አክሰስ አለው ቴሌ ኢንተርኔት ለምን ያህሎች ፕሮቫይድ ያደርጋል እነዚህም ስታቶች ማለት ነው እኛ ብላይንድ ላይ ለምሳሌ ምልትል ትችላለ መቶ ሚሊዮን ሰው አለ ከመቶ ሚሊዮን ውስጥ ሰባ ፐርሰንቱ ወጣት ነው ትችላለ የሆነ ትልቅ ገስ ስትወስድ ማለት ነው ሰባሺ አካባቢ ይወጣታለ ሰባ ሚሊዮን አካባቢ ይወጣታለ ትላል ከዛ ከሶስት ግማሹ ብትል እና ሰላሳ አምስት ሚሊዮኑ ኢንተርኔት አክሰስ ቢኖረ ልትል ትችላለ እንዲ ብላይንድ ልኝ ማለት ግን ስታቶቹ እንደዛ ናቸው ወይ የውነት ቴሌ ምን ያህል ኢንተርኔት ተጠቃሚዎች አሉት ምናምን የሚለውን እነሱን ዳታዎች እነ ዩኔስኮ ምናም ያወጧቸው ዳታዎች ናቸው የሚሉ ንዳቶች ና እንድትሰበስቡእንደዚህ አይነት ነገሮችን ክሊራፕ አደረገልክሊራፕ እንድናረግ ማለት ነው ሞሮፍ እንትን ለማድረግ እንዲመች ማድረግ እንድናረግ ረዳን ማለት በዛ መንገድ ቀጠልም በዛ አጋጣሚ ከሌሎች ሰዎች ጋር ምናውራ ነበረ ከዛ ግን ያው ተመልሰን እሱ ጋር ያለው ነገር ጥሩ ስለነበረ ከሱ ጋር ኮንቲኒ ለማድረግ ውሰንን መጀመሪያው ሚቲንግ ላይ በቃ የእናንተ ቲም ፓርት ሆናለሁ ሲል ኢንቨስተር እንደሚሆን ነበር እናንተ የተሰማችሁ ቴክኒካ እንደዛ ምክንያቱም ሪኳርመንታችንን ክሊር አድርገን ነበር ምንፈልገውን ነገር አስቀምጠናል ኦሬዲ እሱ ደግሞ ይበልጥ ኢንጌጅ ማድረግ የሚፈልጋል ሁለት አይነት ነገር አለው አንደኛው ኢንቨስተር ከሆነ ብር ይሰጠሃል ከዛ ራን የምታደረገው አንተነ ኤቭሪቲንግ ማለት አንደኛው ኦፕሽን ያ ነው ከእሱ ጋር የምትገናኘው ከብር ጋርና ሃይ ዲሲዥን ሲኖር ነው ሩሽ የሆነ ለካምፓኒ ዲሳይድ ማድረግ ያለ ፖይንቶች ላይ ትገናኛለህ ሌላኛው ኦፕሽን ደግሞ አሴቲም ደግሞ ገብቶ እየሰራ የሆነ ሮል ወስዶ ማለት ነው ካምፓኒ ውስጥ የሆነ ሮል ወስዶ እሱ ኢንቨስት ያደረጋል አዘሴም ታይም ደግሞ የካምፓኒም አባል ነው ቲም ነው ሞር ኦፍ ቲም የሚለው ይሰጣል ሁሉም ዲሲዥኖች ላይ ፓርት ፊት ይኖራል በቃ ስሞለስ ዲሲዥን የምትለውም ነገር ላይ ሚቲንግ ታረጋለ ሾርት ሚቲንግ ይኖራል ትገናኛለ ምናምን ዲሳይድ ታረጋል ሞር ኦፍ እሱ ሁለቱንም የሆነው ማለት እናንተ መጀመሪያ ፕሮፖዛሉ ስትሰሩት ግን በኢንቨስትመንት በኢንቨስተር ሳይድ አስባችሁት ከነበረ ለኢንቨስተሮቹ ኤግዚት ስትራቴጂ ምናምን አመቻችታችሁ ነበረ እና ያንን እንዴት አሁን እንዴት ኮንሶሊት ከእናንተ ቲም ላይ ኦኬ ሰውይ እንደ ቲም ጆን ቢያደርገን የተሻለ ነው ወይም እንደ ኢንቨስተር ገብቶ ደግሞ ኤግዚት ስትራቴጂ ተዘጋጅቶለት ከዛ ካምፓኒን ራሳችን ይዘን እንቀጥላለን የሚለው ፓርት ላይ እንዴት ደረሳችሁ ማለት ስምንት ሶስት ሆኑ ይከብዳል ዲሲዥኖች ላይ ቶሎ መድረስ ትክክል ዲሲዥን ላይ መድረስ ከባል አሁን አንተ እንዳልከው ቴኒ እየከበነ ይመጣል በተለይ ሰት በዛ ደግሞ የሆነ ነገር ዲሳይድ ለማድረግ ይከብዳል ግን እኛ ፕራይሜር ሊ ምንድነው ታዋቂ ተደረግ ነው ልክ በአንድ ደንግ ሁለት እንደምትለው ላይክ አዘሴም ታይም ኢንቨስተር መሆን እንችላል ከዛ ደግሞ ቴክኒካሊ የሚያመጣቸው ነገሮች እንዳሉ መንገድ ጀመረ ማለት ቴክኒካሊ ኮንሰልታንቶችን ለማግኘት በቃ ቀኛ ከምንሰራው ነገር ጋር የሚቀራረብ ኤሪያ ላይ የሚሰራ ሰው ስለነበር ሞሮፍ አንዳንድ ነገሮችን ሀልፕ እንደሚያደረግ መናገር ጀመረ ና ምናሰብን ከብሩ ባልተናነሰ መንገድ ኮኔክሽኖችም ይጠቅመዋል ስለዚ ያንን ግምት ውስጥ አስገብተን ስንስቴድ ኦፍ ብር ብቻ ከሚሰጥህና ሃይ ዲሲዥን ላይ ብቻ ከምትገናኝ ፓርት ኦፍ ዘቲ የሚሆን ከዛ ግን አብረ ኢንኮርፖሬት አድርገህ የሚሰጥን ደግሞ ሌላ ኢንፑቶች ደግሞ መቀበል ለራስ አድቫንቴጅ የሚሆኑ ነገሮች ማለት ነው ያንን አይተን ከዛ መሮ ፍሪ ያደረግን ማለት ነው ለእኛ በዛ ሰዓት የሚያስፈልጉ ነገሮች ነበሩ ማለት ሰዎችን ከማግኘት አንጻር ሊሆን ይችላል የምትፈልጋቸው ነገሮች አለ ከብር ውጭ በተለይ ስፔሻል ኮኔክሽን ማለት ነው ስታርታፕ ስጡ ያንን ያንን ለማድረግ ከልፕ ያደረጋል እንደዚህ አይነት መጀመሪያ ያደረጋችሁት ምን ነበረ ኢንቨስትመንቱን ጋራንቲ እንዳደረጋችሁት የመጀመሪያ ስቴፓችሁ እንደ ስታርታፕ ኢንቨስትመንቱን ጋራንቲ እንዳደረግን ቲሙን ኢንፎርም ካደረግን በኋላ ከዛ በኋላ ወዲያውን ያው ኦፊሳችንን ምክንያቱም ሰፋ ያለ ያስፈልገን ነበር ቅድም ላልኳችሁ ኮንቴንቶች ሪከርድ ማድረግ የሚያስችለን ሰፊ ያለ ሬንት ያስፈልገን እሱን ተከራየን ከዛ በኋላ እሱን ከተከራየን በኋላ ወዲያውኑ ቱሎቹን ቅድም ያላቸውን ቱሎች እንዲመጡልን አደረገ ወዲያውኑ ኮንቴንት ወዲያውኑ ሳይሆን ፕላትፎርም የተወሰነ ትዊክ ማድረግ ነበረብን በዛ ሞመንት ላይ ማለት ነው አውሮሳን ሳይድ አድርገን ለእነሱ ካሳየናቸው በኋላ የተወሰነ መቀየር የነበረብን ነገር ነበር እሱን እንደሚንታም እየቀየረን ከዛ ኦፊሳችንን ሴትፕ እያደረገን አንድ ሁለት ሶስት ወር አካባቢ እንደዛ እየሰራን ቆይን ፕላትፎርሙን እየሰራን እየሰራን ሲሆን እያስተካከልን ከዛ ደግሞ እንትናችን እያስተካከልን ኦፊሳችንን በዛ ሞመንታም ሄደን ከዛ ኮንቴንቶች ወደ መስራት ገባ ራኒንግ ኮስታችሁ በወር ውስጥ ምን ያህል ነበር በዛ ያኔ እንኳን ራኒንግ ኮስት ከምትለው የሆነ አፕፍሮንት ኮስት ነገር ብትለው ይሻላል ምክንያቱም ያው ኦፊስ ምናምን የኦፊስ ኬራይ እሱን አውጣው እና አብዛኞቹ ነገሮች የምደግማቸው ነገሮች አደሉ አን የምትገዛቸው ነገሮች ናቸው ካሜራ የኦዲዮ ቱሎች ከዛ ደግሞ ምንድነው ይሄ ስቱዲዮ ለመገንባት የምትጠቀማቸው ማቴሪያሎች ምናምን ነዛ ነዛ ደስተና ፐርፎርም ውስጥ ብላቸው ከዛ ውጭ ያለውን ግን ስታስበው ለቤት ኪራይ ምናምን በአንድ ጊዜ የአንድ አመት ነው ዲል ያደረግ ነው ያው ያው ብለን ስላሰብ በዚህ ሁሉ ውስጥ ግን እራሳችሁን አትከፍሉም ነበረ ኦስ እንዴት ነው አይከብድም ኑራችሁ ስታርታፕ መጀመሪያ ላይ ያቀረብነው ነገር ላይ ብለን የነበረው አትሊስት የተወሰነ ብር ማኖር የሚያችል ብር ነው ትራንስፖርትና ምግብን የሚሸፍን ብር ከበር መደረግ አለበት ብለን ነበር ይገባ ከዛ አራት ወር ምናምን ነገር እንደዛ አድርገን ነበር ከዛ በፊት እንደት ነው ሁለት ነገር ነው ያለው አግሪ ስናደርግ ብለን የገባ ነው እንደዛ እስከተወሰነ ጊዜ ድረስ ጀነሬት ማድረግ እስክንጀምር ድረስ መከፈል አለበት የሚል ነገር ነበር የተወሰነም ቢሆን ማለት ከዛ ደግሞ ደግሞ ምን ነገር ነበር ደግሞ ብሩ እንደዚህ ደግሞ ኢንጀክት ከምታረገው እኛ በሌላ መንገድ ሌሎች ፕሮጀክቶች በራሰ በግል እየሰራ ምናምን በዛ እርን አድርግ ሙሉ ግን የሚመጣውን ነገር በ ለኩራዝ ብቻ ደግሞ ይሁን ደግሞ የሚልም ነገር ነው ሁለቱም ባላንስ ለማድረግ ተሞክሯል ግን አብዛኛው ከከፈልንበት ያልከፈልንበት ይበልጣል ኦስ ምክንያቱም የሆነ ሰዓት ላይ ኢንጀክት ስታረግ ስታረግ አብዛኛው ራኒንግ ኮስት እሱ በጣም እየጨመረ ይመጣል ግን ለምሳሌ አሁን ቲማች ውስጥ እርግዘኛ ቤተከራይቶ የሚኖሩ ሰዎች ሊኖሩ ይችላሉ ቤተሰባቸው እዚ ሰዎች ሊኖሩ ይችላሉ እና እነዛን ሰዎች አሁኑ የሆነ ወር ላይ አልክፍልም ስትል አይከብድም አዎ ምንድነው የገባ ነው መጀመሪያም ጋር ኢንቨስትመንት ፓርቱ ላይ ተዚ ይለኛል የነበረው ሚቲንግ ላይ ማለት ነው እስካሁን ድረስ ያው ጽፍ ያለሁእና ዲፈር አድረገዋለሁ ማለት ነው እዛ ላይ ተነናግረን የነበረው ምንድነው የተወሰኑ ሰዎች እንዲወጡ ያደረገበት ሪዝን ተባብለን የነበረው ጋረንቲ የሚደረግ መንዝሊ ፔመንት አይነው ይህንን አምነንበት እንገባለን ወይ ተባብለን ነውኢንቨስተሩ ያን ሀሳብ ኖ እንደዛ ብለን ያሰብ ነው ምንድን ነው ያን ያክል ብር መንፈልገውን ያክል ብር ቢመጣ ራሱ ኮስቶቻችን በጣም ብዙ ይሆናሉ ብለን ስለጠበቀ በጣም ብዙ ነገሮች ነው የምንሰራው ብለን ስላሰብን ለእኛ የሚወጣውን ብር አንዳንዴ ምንድን ነው ምንድንነው ምትለው ብሊድ ካምፓኒ ብሊድ እንደሚያደረግ ነገር ማለት ነው በጣም ይሄ አላስፈላጊ ይበዛል የሚል ንትን ነበር ራቻለ በ ር እንደዚ አይነት ነገር ትንሽ አሁን ለምሳሌ አንድ ከእናንተ ቲም ውስጥ ሌላም ስራ የሰራው የኩራዜ ቴክንም ማብር ይሰራል ስል ትንሽ የታይም ላይ ኮሚትመንት ላይ ምናምን ኢሹ አልፈጠረባቸው እሱ ቀስ እያለ መምጣት ጀምሯል መጀመሪያ አካባቢ ኦፍኮርስ ሁሉም ሰው በቃ ዊሊንግ ነው ስፔሻ ለእኛ አልከበደ ፐርሰና አልከበደኝ ለምን ሪሰንት ነው ግራት ካደረግኩ በኋላ ነው የጀመርኩት ሰፈሩ ግን መቼ ይመጣል ያው ከአንተ በፊት የነበሩ ልጆች አብረውህ ነው ሰፈር የሚያደርጉት ሰው የሆነ ሰዓት ላይ ያ ነገር መምጣት ጀመረ ማለት ነው ግን ሞሮፍ መጀመሪያ አካባቢ ሲሆን በጣም ብዙ ሎንግ ራንክ በኋላ ማለት ነው ከእነሱ ጋር ለኮንቴንትም ደረጃ ጥሩ ነገር ከያዝም በኋላ ፕላትፎርም ጥሩ ነገር ከደረሰ በኋላ ያ ነገር የመጣው ግን ኤክስፔክትር ማኔጅ እንዴት አለፋችሁት ያንን ፓርት ለምሳሌ አንዳንድ ሰው አይ እኔ ካልተከፈለኝ አልሰራም ወይም ደግሞ ቅደም እንዳሉት የኮሚትመንት ሹ ያለበት ሰው ሁለት ቦታ የሚሰራ ሰው የኮሚትመንት ሹም ሳይሆን አንዳንዴ ሁለት ነገሮችን አንድ ላይ ማስኬድም ሊከብድ ይችላልከብድ ይችላል እና እንደዚህ አይነት አለመግባባቶች ሲፈጠሩ ምንድን የወሰናችሁት ውሳኔ እንዴት አለፋችሁት እንግዲህ የተወሰነ የምትቻሻለው ነገር ይኖራሉ ኦፍኮርስ ዝም ብሎ የሆነ ፕሮጀክት በግሉ ሰራ ብለ ያው ፋይርም ለምና ለአርግ ብትል አትችልም ኦቪስሊ የሆነ ነገር ለማግኘት ፐርሰናል የምትሰራቸው ነገሮች አሉ ግን የእውነት ደግሞ ኮሚትመንት እና ዴዲኬሽን ደግሞ ካለህ አትዘሴም ታይም ራን ማድረግ ትችላል ሁለቱንም ነገር ሚንስ ዊዝ ሚኒመም ኮስት መኖር እንደሚቻል ያው በቃ ታቃለ ማለት ሚንስ አደለም ማላቸው በቃ እንደዛ ቤት ታስባለህ ቴክኒካ የተሰጠ ብር ስፔሻ ፋሚሊ ጋምናን ደግሞ ስትኖር ውስጥ በጣም ይቀንሳል ቅድም እሱ እንዳለው ግን ቤት ተካሂቶ ምና የሚኖር ደግሞ ሰው ሲሆን የተወሰነ እንትንን ለቀቅ ታደረጓለህ ማለት ነው ሩልህን የሆነ ነገር ቢሰራ እስከ ተወሰነ ድረስ ቶለር ይታረቃል ኦፍኮርስ እንደን ይስላል ሆነ ማለት ነው ፐርሰናሊ እንለያያለን ፋይናንሻል ስለዚህ ማኔጅ ታደረጓለህ ያው ኦፍ ኮርስ ስትራቴጂያችሁ በዛ መልኩ እንዳለ ሆኖ አሁን ብሬክ ኢቭን ደርሰን ደሞዝ እንከፍላለ ለራሳችን የምትሉበት ጊዜ አይ ከዛ በፊት ግን እኮ ምን አረጋችሁ ምን እንዳረጋችሁ አልነገርከኝም ያደረግነው ያደረግ ነው ምን መሰለህ በግል የምሰራቸውን ነገሮች ራሳችን ዌብሳይቶች ሞባይል አፕ ለሰው ምንሰራቸው ማለት ነው እነሱን እንዳሉ ቀጥለ የተወሰነ ድረስ ቀጠለን ማለት ነው ሚንስ የተወሰነ ቲሙ ሰርቫይቭ እንዲያደረግ የሚያደረጉ ነገሮችም ማለት ነው ስለዚህ ስቴክ በኩል የሚመጣውን ሬቨኒ ብቻ ነው ወደ ደሞዝ ምናን ያልቀ እንጂ በዚህ ሀገር ያሉ ክላይንቶችን የምትሰሯቸውን አፕሊኬሽኖች ዌብሳይቶች እንደ ደሞዝ እንደ ኮንትራክትን በለው ተወስዱ ነበር ማለት ነው እየተወሰነ ድረስ እንወስድ ነበር ግን እሱ ደግሞ የራሱን ችግር ይዞ መጣ ቴክኒካሊ እንደዛ ደግሞ ማድረግ ስትጀምር ምን ችግር ይዞ ይመጣል ቅድም ያልከውን የኮሚትመንት የዴዲኬሽን ፕላትፎርም ላይ ፎከስ የማድረግን ደግሞ ይሹ ይዞ ይመጣል ስለዚህ ያን ደግሞ ምን ለማድረግ ዲሳይድ ማድረግ ጀመረ የተወሰነ ጊዜ በቃ ፎከስ እናደረጋለን እዚህ ላይ ክሩሻል ሞመንት ነው ይሄ እዚህ ላይ ሌላ ኮሚትመንት ያለበት ሰው በቃ እንትን ያደረጋል እዚህ ላይ በቃ አሁን ያለንበት ክሩሻል ሞመንት ላይ ይሄንን አብሮ ማለፍ የማይችል ሰው በቃ ሰፈር እናደርጋለን ኦፍኮርስ ያንን ግን ማለፍ የማይችል ሰው በቃ መቀጠል አይችልም ወደሚል ነገር ገባል ግን አሁን ለምሳሌ ይወጡሉ ከዛ አሁን ለምሳሌ ኩራሴ ከተጀመረ አምስት ዓመት ምናምን ሊሆነ ዋላሁ አለ አራት አምስት ዓመት ከጊቢ ጀምሮ ያለውን ካሰብ ጨምረ ካሰብከው ማለት ነውእና ከዛ ጀምሮ እስከ ሶስተኛው ዓመት ድረስ በለና ታይሙን ጊዜውን ዴዲኬት አድርጎ ከዛ አራተኛ ዓመት ላይ ቤት ተከራይቶ እየኖረ ያለ ሰው ደሞዝ መክፈል ስላልተቻለ በቃ ላሽወል አንተ ምንምንትን የለም ብሎ ያንን ሰው መክፋት አይከብድም ፕላስ ኢንቨስተሩ ስለምንድን ነው ደሞዝ ቢከፍላችሁ እናንተ ካምፕኒ ብሊድ እያደረገ ነው ብላችሁ አስባቸ አይ ቲንክ ይሄ የመጣው ከኢንቨስተሩ በፊት መሰለኝ ትክክል ከዛ በፊትም በኋላ በሁለቱበኋላ ምን መሰለ አሁን ቴክኒካሊ የኢንቨስተር ብር ማለት ታቆማል ኦሬዲ አግሪ ካረገ በኋላ እኛ ብር ነው በቃ ስለዚህ ኤቭሪቲንግ ብሬክ ዳውን አድርገ ታስበዋል አይደል የሚሰጥህን ብር ታቋል አፕሮንት ያለውን ብር ከዛ በኋላ ያ ብር ደግሞ ምን እንደሚያደረግለት ታቋል ደግሞ ባልሰራህበት ቁጥር ደግሞ ምን ያህል ብሊድ እያደረግክ ነው ታቃል ዛሬ መግዛት ያለብህን ነገር ከአንድ ወር ከሁለት ወር በኋላ ስትገዛ በጣም ዲፈረንስ ነው አለው ስለዚህ ያ ምንታስብ ያደረግሃል ቃክሩሻ ሊሆኑ ነገሮች ላይ ነው ያለብኝ ብለ በቃ ራስህ ፋይናንሱን ኮንትሮል ለማድረግ ትነሳሳል ነው ምክንያቱም የሚሰጥህን ብር ባታቆና በቃ ባስፈለገ ቁጥር ሰጠሃለ የሚለ ሰው ብታገኝ ኦቪስ በቃ ዘና ያልክ እንደን ታደረጋል ይሄ ግን ኦሬ ታቋል የሚሰጥህን ብር ሞር ለማግኘት ኔጎሽት አላረጋች ሞር ደግሞ ኔጎሽት ለማድረግ ደግሞ የግድምን ማድረግ አለብ አንተ የሆነ ነገር መስጠት አለብንጅ መስጠት አለብነገግልጽ ምንድና ያገኘው ቆይ ከእናንተ ማለት ብር ሰጣችሁ እሱ የቲሙ ፓርት ሆነ የእሱን ኮኔክሽን ለእናንተ ሰጠ እሱ ምን አገኘ ቴክኒካሊ ያገኘው ብዬ ማሰበው ቲም ያገኘው ከፕሮዳክቱ ባልተናነሰ መንገድ ማለት ቀደም እንደነገርኩ እሱን አግሪ ሲያደረግ ምናችን የተመቸኸው ካልከኝ የነበረን ዳይቨርሲፋይድ የሆነ ቲም ነው ይሄ ቲም ካፐብል ነው የሆነ ነገር መስራት ይችላል የሚል እምነት ነበረው ማለት እንጂ ፐርሰንቴጅ ሼር ምናምን አለም የተሰጠው ኦፍኮርስ እሱንም ወስዷል ተጨማሪ እሱ ምን ጥያቄ ያለው ግዴታ ምንደንታ ቃል ዘጠኝ ስምንት ኮር ሜምበርስ ስምንቱም ሼር አላቸው እሱ ዘጠነኛ ሰው ሆኖ ቴክኒካሊ ሁለት ናቸው እሱ ፖይንት ኦፍ ኮንታክት ነው የምናገኘው ሰው የምናውረው ሰው እሱ ነው በኋላ ግን ኢንትሮዲስ አደረገን ፓርትነር አለኝ የኔ ጓደኛ ነው ብሎ ኢንትሮዲስ አደረገን ከስምንት ውስጥ ናቸው እነሱ ስከዛ በስምንት ናቸው ነው አስር ነው አስሩም ሼራሉ አስሩም ሼራሉ እነሱ ውጭ የሚሰሩ ናቸው እዚህ እያመጡ እንትን የሚያደረጉ ማለት ነው ከእነሱ ጋር አጠቃላይ አስር ማለት ነው ከዚህ ም ጥያቄ ነበረ ረሶ ስትራቴጂችሁ ኮርስ ሁሌ በኢንቨስተር እንትን መኖር አደለም አደለም ኦር ሁሉ ጊዜ ዌብሳይቶችን እና የተለያዩ አፕሊኬሽኖችን እየፈለጉ መስራትም አደለም ስለዚህ የሀበ ጎል ብሬክቭን ደርሳችሁ ከዛ በኋላ የእናንተን ደሞ ደሞዝ እንደገና ጨምራችሁ መቀጠል ማለት ነው እና ያንን ጊዜ በምን ያህል ጊዜ እንደርሳለን ብላችሁ ታስባላችሁ አሁን ምን አለ መሰለ መጀመሪያ አካባቢ ሲሆን ይህን ዲሲዥን መውሰድ ከባር ለምን ፕላትፎርምም ገና አርሊ ስቴጅ ነው ኮንቴንትህም ገና አርሊ ስቴጅ ምናምን ነው እና በራሱ መቆም አይችልም ኢቨን ስኩል ጊዜ ኮንቲኒስ ሰፖርት ይፈልጋል ከማርኬቱ ጋር ግን ከወጣ በኋላ ግን የተወሰነ ዲፈረንስ ይኖረዋል ንስ ዴሊጌት ማድረግ ትችላለህ ማለት በተወሰኑ ሰዎች ፖዚሽን አንተ እየለቀቅ ኦፍ ዴቨሎፕመንት ላይ ምን ያለውን ያቃለልክ ከዛ በኋላ ብር ወደሚያመጡ ነገሮች ሞር ፍ ካምፓኒ ወደሚጠቅሙ ነገሮች ፎከስ ታደረጋለ ማለት ነው ላይክ የመሳሰሉ ፕሮጀክቶች ማለት ቴክኒካሊ የምናስበው እንደዛ ነው ሶርስ የሚደረጉ ፕሮጀክቶችን መስራት ከዛ በኋላ በዛ የምታገኛቸውን ነገሮች ማኔጅ እያደረግ ካምፓኒው ላይ ኢንቨስት ማድረግ ማለት ሞሮፍ ኢንቨስት የሚደረገብ ብቻ ሳይሆን አንተም አብረህ ፓርቶፊት ሆነ ቲሙን እያሳደግከው ሄደህ ከዛ አንተም ደግሞ ፋይናንሻሊ ስትሮንግ ሆነ ኢንቨስት የምታደረግበት ወደዛ ሞመንት መሄድ ማለት ነውኩራቴክ እንትን አደለም አይደል ፓዮኒር በዚህ ኢንዱስትሪ እኛ ሀገር ውስጥም ከዚህ በፊት የነበሩ ድርጅቶች ነበሩ መሰለኝ ቱቶሪያል የሚሰጡ የእነሱን አይታችሁ አሁን ያሉበትን ስቴጅ እና እናንተ ራሳችሁን ወደፊት ስታዩ የት እንደርሳለን ብላችሁ ነው የምታስቡት አው እዚህ ጋር አንድ ግን ለመናገር ዘፈርስት የመሆን ይሾ የለም ማለት እንዳልሆንም ግልጽ ነው ያነሳውበት ፖይንት እነሱ አሁን ያሉበት ደረጃ ከኔ አንደርስታንዲንግ ነው ምለ አንደርስታንዲንግ ያን ያል ሰክሰስፉል ናቸው ብዬ አላስብ ስለዚህ እነሱን አይታችሁ ከፊት የቀደመው ነው ከኋላ ያለሆነ ማየት አስፈላጊ የሆነ ቢዝነስ ላይ አደለ እነሱን አይታችሁ ሬቨኗችን ወይም ሰክሰስፉል የመሆን ቻንሳችን ሊሆን ይችላል ር የተለየ ይህንን ስለምናደርግ በተለየ መልኩ የተሻለ እንናልን ብላችሁ የምታስቡበት ፖይንት ምንድን ነው ለማለት ነው ፖይንታችን ማለት ነው ኤግዛክትሊ እንዳልከው ብዙ አሰሳ ያደረግናቸው ነገሮች አሉ ለእኛ ቤስት ኤግዛምፕል ሆና የተነሳ ዩዴሚ ሶ ዩዴሚ ማለት ያው ፕላትፎርም ምንድን ነው ለርኒንግ ፕላትፎርም ነው ለርኒንግ ማኔጅመንት ሲስተም አይነት ነገር ነው አሴ ፕራይማሪ በቃ ልክ ለእኛ ሮል ሞዴል እንደምትለው ለእኛ ደግሞ የፕሮዳክታችን ሞዴል ዩዴሚ ነው ብለን ነው ዊች ሚንስ ኳሊቲ የሆነን ፕሮዳክት ኖሮ ፕላስ ደግሞ ኳሊቲ የሆነን ኮንቴንት ኮንሲስተንት ቅድም ያልኩትን ማለት ነው ኮንሲስተንሲ ማተር ያደረጋል ፕላስ ኳሊቲ ማተር ያደረጋል ከዛ ደግሞ ፕላትፎርምህን ማተር ያደረጋል ብለን እናስባለን ለእኛ ሴሊንግ ፖንቶቻችን ብለን የምናስበው ኳሊቲ የሆነም ኮንቴንት መያዝ ከዛ ደግሞ ፕሮዳክትን ወይ ፕላትፎርምህን ደግሞ በጣም ስቴብል እንዲሆን ማድረግ ከዛ ዘሴም ታይም ደግሞ ክሩሻል የሆኑ ሰዎች በጣም የሚፈልጓቸው ነገሮች ደግሞ አንተ ማድረግ ያ ደግሞ ተቀያያሪ መሆን ማለት ነው ቨርሳታይል መሆን ደግሞ ይጠይቃል የሆኑ መመንቶች ላይ በጣም ብረስት የሚያደረጉ አይዲዎች ይኖራሉ እነዛ ላይ ፎከስ ታደረጋለህ ከዛ ደግሞ የሆኑ መመንቶች ላይ ደግሞ በጣም የሚቀየረብን ጊዜል ይን ይሄ አዲሱ የ12ኛ ክፍል ፈተናችሁ የዛንተ ሊሆን ይችላል በትክክል ያለውን ጋፕ አይቶ ቶሎ አክት ማድረግ እንደሱ አይነት ነገሮችን መጠቀም እንደዚ የመካኒዝሞችን ልክ በቃ ለሀገራችን የሆነ አስደንጋጭ ነበር አይደል ያን ነገር ስትሰማ ያንን እንደንትን ትጠቀሟል ጋፕ ፊልድ አድርግ ያረግ ከንደ ፖች ይጠቀሟል ካሰብከው ደግሞ እንደዚህ ደግሞ በጣም ብዙ አሉ የማይነገሩ እንደዚህ እሳታቸውን የማያወጣላቸው ብዙ ፊልዶች ይኖራሉ በጣም ብዙ ደግሞ የሚያስፈልግባቸው ቦታመንግስት መስሪያ ቤት ሴሚናር ቤት ሴሚናር አደለ ሶስት ስኪል ኮንተንት ላይ ስትል አሁን የእናንተ ቲም አብዛኛው ቴክ ዙሪያ ያለ ሰው ነው ወይስ ፊልዳችሁ እንዴት ነው አሁን ለምሳሌ አስራሁለተኛ ክፍል ተማሪዎች ላይ ምናምን ስትመጡ ማኑ ቤት የሚያደርጋቸው ፊዚክስ ኮርስ የሚሰጣቸው ሰው ካለ ወደ ሜካኒካል ወይም ሌሎች ኢንጂኒሪንግ ፊልዶችም ከሆነ ሄዱበት ዳይሬክሽን ባይታወቅ ግን እንደዛ ሰዎች ሀንት ስታደርጉ ምን አይነት ፕሮሰሶች ተመጠቀሙ እያሰባቸው ነበር አይ ቲንክ እሱ በጣም ኮር ነው ይ ስላሰብኩ ትክክል የቲም ሚንበራችን ውስጥ እንደዚህ አይነት ሰው ብዙ የለም ማለት ዳይቨርሲፋየር ነን ኮንቴንት ላይ ምናምን የሚሰራ ወርድ ደግሞ እንደዚህ ኤዲኩሽን ላይ በጣም የሄደ ሰው ሳይሆን ያለው እንደዚህ ነገሮችን ጋፕ ለማድረግ የተጠቀመው ቴክኒክ ምንድነው ነው ለምሳሌ አስሁለተኛ ክፍል ስፔሲፊካ ዲኮስርክ ከስድስት መቶ በላይ ስኮል ያደረጉትን ተማሪዎች እነሱን ነው ሪት ያደረግ ናቸው እነሱን ፈልገን በተለያየ መንገድ ኮንታክታቸውን አግኝተን አናግረናቸው ከዛ በኋላ ለመቀጠል ተስማምተው እኛ ጋር ኦንቦርድ ሆነው ነው የሰሩት ሞሮፍ የንትን ይሾ አይነሳም ማለት ነው ማን ምናምን ስትል ያው ሬፒቴሽኑም ጥሩ ይሆናል ኦሬዲ ፕሩፍ ያደረገ ሰው ስለሆነ ማለት ነው ለሌሎችም ክፍል ለሌሎቹም ደግሞ ምንድን ያደረግ ነው የመጀመሪያዎቹን ኮንቴንቶች በተለይ የራሳችን ኢንስትራክተሮች ይጠቀም ነው አስቱ ምናቃቸው የተወሰነ ከእነሱ ጋር አግሪ ለማድረግ እና ሁሉንም ያልቻልም አንዳንዶች ያው በተለያየ ኢንተረስት ምክንያት አብሮ መቀጠልም አይችሉ አሉ ፈቃደኛ ኑትን ግን ሆንቦርድ አድርገን እነሱ ጋር ብረን ሰርተናል ከዛ በኋላ ግን ምን እየሆነ ይመጣል ሞሮፍ እያወቃው ስትሄድ ሀውዘ ኮንቴንት እንዴት ነው የሚሰራው የሚለውን ፍሎን እያየው ስትሄድ ኮንቴንት ዴቨሎፐሮችን ሪክሪት ማድረግ ይቃልል ምክንያቱም አንድ የምታሳያቸው ነገር አለ በዚ አይነት ፎርማት ነገር ትላለህ ከዛ ደግሞ ስታንዳርድህንም ታቋዋል ምክንያቱም መጀመሪያ ፕሮፌሽናሎች የተወሰነ ሌቭል ምን ያህል ኮንቴንት በምን አይነት መንገድ እንደሚሰራ አሳይተዋል እነሱ ፕሮዲስ የሚያደጉትን ነገር ሰምሃው ከሆነ ጥሩ ከሚባል ኮንቴንት ጋር ታወዳድረዋለ ማለት ከዛ እንደዛ እያደረግ በዛ መንገድ ሙፍ ታደረጋለ ማለት ነው ሎ ኳሊቲ የሆነ ነገር ሲመጣብህ በዛ መስፈርት ታየሆነ አይሆንም ነገር ትላለ ማለት እንደዚያ እንደዚ ነገር አለ ለምሳሌ ሪክሩት አድርጋችሁ ቪዲዮ ፕሮሰስ ኮንቴንት ኮንተንት ዴቨሎፕመንቱን ጀምራችሁ ከዛ መሀል ላይ አይ በቃ ይሄ ነገር ይቅር በደንብ አሁን በተለይ ፍሪላንስ ላይ ምናምን እንደዚህ ስራ ታወጣ ከዛ ሪክሩት ይደረጉ የመጀመሪያ ስቴፕ ምናምን ካለፉ በኋላ ኤቭሪቲንግ አግሪ ካደረጉ በኋላ ሰደልኒ ሀሳባቸው የሚቀይሩ ሰዎች አሉ ይብን ለምንድነ የሚቀይሩት እነዚህ ነገሮችም አታቃቸው ሰዎች ማለት አይ ግን ኮንተንቱ በራሱ ያንን ሪክሩትመንት ካለፉ በኋላ ኮንተንቱ ራሱ ጥሩ ሳይሆን ቀርቶ የተዋችሁት የለም አለ ኮንቲንቱን ጥሩ ሳይሆን ለምሳሌ አሁን በፊት የሰራ ናቸውን ኮንቲንቶች ከኛ ስንነሳ ማለት ያ የሆነበት ሪዝን ምንድን ነው አሁን ላይ ሆነን ስናየው ቀወድዝ የሚያደርግ ብቻ ነው ያስቀራም? ራሴ የሰራውትን ኮንቴንት አስወጥሰ ነው ያ የሆነበት አሁን ላይ መጠንም ብለን ስለምናስበው ካምፓኒያችሁ አሁን ትርፋማ ነው ከምን አንጻ ካጠፋችሁት አንጻ ለምሳሌ በገንዘብ በብር ዳይሬክት ሊ ካልኩሌሽን ከገባ አደለም መቼ ላይ ነው እሱ ፖንት የሚደረሰው ብለምታስበው እሱ ፖንት የሚደረሰው ማለት ኦሬዲ ይሄ ካምፓኒ ጀነሬት አድርገው ብር ከዛ የሚመልሰው ማለት የጠፋውም መልሶ ቢያንስ ዜሮ ላይ ኔት ዜሮ ብሬክ ኢቭን እንደዛ ለማድረግ የሚደርሰው ብለን የምናስበው አሴቲ ቴካ ምንድን ነው የሚሆነው ብለን የምናስበው ከጠየከኝ ቨርሳታይል የሆኑ ኤለመንቶችን ስንጨምር መጨመር ስንችል ፕላትፎርሙ ላይ ማለት ነው ንስ ሚንስ ምን ብያ ምናለው አሁን ያለን ፕሮዳክት ብቻ በራሱ እና አሁን ያሉት ኮንቴንቶች ብቻ በራሳቸው ያወጣነውን ነገር መልሶ ይሰጡኛል ብዬ ያንን ለማድረግ ቅድም የነገርኩን ቴክኒኮች በጣም መጨመር አለብህ ማለት ነው ፊቸር ዋይስ ፕላትፎርምህን ማሳደግ ለምሳሌ ቡክ ላይም እንሰራለን ብዙ ጊዜ ኮርስ ስለሚባል ነው እንጂ ዲጂታል ቡኮችንም እዛው ሰዎች ፐርዝ እያደረጉ የሚገዙበት ፕላትፎርም አለ ታይም ሆሪዞንታሊ እነዚህ ነገሮች ማሳደግ አለብህ ብለን እናምናለን አንድ ፕሮዳክት ብቻ ሳይሆን ኩረዝ የሚታወቅበት አንድ ብቻ ሳይሆን ሳይመልታኒስ ሲሆኑ ሆሪዞንታሊ ስኬል የሚያደርጉ ፕሮዳክቶችን ስለመስራት ነው የምናስበ ያ ፎርሹር እንትን ያደርገናል ብለን እናስባለን አሁን ለምን ቅድም የነገርኩ ይሹ ነው አሁንም አሁን ባለን ቲም ቴክኒካሊ ስምንት ስልህ ስምንታችንም ዴቨሎፕመንት ላይ አንሰራ ስምንታችንም ኮንቴንት ላይ የግድ ፎከስ ማድረግ ያለብህ ታይም አንድ ኒች የሆነ ስኬል መደረግ የሚችል ፕሮዳክት እስኪኖርህ ኖረህ ማለት ነው ቅድም ግን ካልኩ በኋላ የሆነ ፕሮዳክት ግን ራሱን ሰስቴን የሚያደረግ ፕሮዳክት ግን ካለህ በኋላ ቲምህን ሰፓሪት እያደረግ የሆኑ የሆኑ ነገሮች ላይ እንዲሰሩ ማድረግ ትችላል ያን የገደበ ምንድን ነው የነበረን ቲም ማነስ ቴክኒካ ትንሽ ነው ስታስበ ስምንት ሲባል ያው ብዙ ሊሆን ይችላል ግን ደግሞ ሰምንታችን በጣም ዳይቨርሲፋይ እንደሆነ ስታሰበው ደግሞ ትንሽ ነ የሆነ ፕሮዳክት ያስፈልግል ምን ምንድን ናቸው ግን ለምሳሌ አንታው ባኪ እንደቨሎፐር ነ ፕሮ ፍሮንቲ እንዲኖራቸዋል ፍሮንቲ ከዛ ደግሞ ጭራሽ ሶፍትዌር ኢንጂነር ያልሆኑ ደግሞ ልጆች አሉ ኤሌክትሪካል ኢንጂነር የሆነ ምንድ ነው የሚሰሩት እነሱ ማርኬቲንግ ላይ ይሰራሉ ከዛ ደግሞ ስሪዲ የምንፈልጋቸው ነገሮች ግራፊክስ ላይ አኒሜሽን ላይ የሚሰሩ ደግሞ ልጆች አሉ ለምሳሌ አርክቴክት አለ ዊ ሚንስ በትሪዲ ስሮችን የሚሰራለን ማለት ነው ከዛ ደግሞ ኤሌክትሪካል ኢንጂነር አለች ከዛ ደግሞ ሜዲሲንሜዲሲንሜዲሲኑ ፕሮባብ የሚሰራው ንትን ነው ግራፊክስ ዲዛይኒንግ ላይ ጎበዝ በጣም ስለሆነብሩክ ወንድም ነው የብሩክ ወንድም ማለት የእናንተ ቲም እንትን ነው እንዴት ወደ ቴሌብር ልሰዳቸ አዲ ጋይዝ ቴሌብር ቴሌብር አፑ ላይ እዛ ላይ ኩራስቲክ ይላልአፑ ስትገባ አለት ኩራስቲሁን እሱ እንዴት ነው ያደረግ ነው ትንሽ ሰማን ቴሌብር ሱፐር አፕ ሚባል ነገር አለ የሚለውን ከማን የሰማ ነው ከፓርትነራችን ማለት ነውኔትወርኩ ማለት ነው እሷን ስንሰማ ዳይሬክት ፊዚካሊ ሄድን ቢሯቸው ማለት ነው የቴሌ ቢሎ እንትን ያለው ማለት ነው ማለትነው ፒያሳ እዛ ያሉ ቢሮዎቹ ሄድን በዛ እንደዚህ እንደዚህ አይነት ነገር ሰምተና ኦንቦርድ አድርጉን አላቸው ከዛ ቴሌ ብር ኢንተርቪት አድርጋችኋሉ ያሉን አዎ አርገናል ን ኦሬዲ ፕላትፎርም ላይ ስለነበረ አርገናል አልናቸው ከዛ ፕሮዳክሽን ላይ ነው ያሉ አዎ ቼክ አደረጉት ምናምን ሰወም ማለፍ ያለባችሁ ነገር አለ እሱን ኦሬዲኛን የምናውቀው አይተን እነግራቸኋለን አሉ ኦኬ ብለን አግሪ አድርገን ሄድም ከዛ ያው ከአንድ ሳምንት በኋላ እዛው ቴሌብር ላይ ኢንተግሬሽን ሳደረግ የሚከፈትልግ ሩፕ እዛ ላይ ኦንቦርድ አርገ ናቸዋል ግቧሉን ጀመረን ፕሮሰሱ ማለት የእናንተን ቢዝነስ ሞዴል ቀይሯል አሁን እዛ ላይ ሱፐር አፕ ላይ በመግባታችሁ ቢዝነስ ሞዴላችንን ልቀያ በምን መልኩ ነው የጠቀማችሁ የጠቀመን በምንድን ነው አድሬስ የምናደረገ ሰው በአንድ ጊዜ በስቷል ያው ሱፐር አፕ ስለሆነ በአንድም በሌላ በኩል የሚገባ ሰው ይኖራል በዛ መንገድ አዌር ነሱ ኢቨን ብሬክዳውንም ስታደረገው ከዛ የሚመጣው ሪኩዌስት ይበልጣል ከሱፐር ማለት ነው ምክንያቱም የሚሞከር ሰው አትሊስት በጣም ስላለ ማለት ገብቶ የሚወጣ ሰው ምን ነገርናናቲክሳቸሁ ላይ ታወታላችሁ ከየትኛው ቻናል ነው የሚመጣው የሚለውን ሲጨምር ከሞባይል አፕ ነው ከሱፐር አፕ ነው ዌብሳይት ነው የሚለውን ነገር ሀይ ሌቨል አትሊስት አናቲክስ አለ በዛ ሜትሪክስ ስታየው ጥሩ ምትናል ላይ ላት የአፕል ችግር ስላለባቸው ያ ሁላችን ዴቨሎፐሮች የሚያውቁት ችግር አለ ያ ድነው ኢናፕ ፐርቼስ ግዴታ ማረግ አለባችሁ የሚሉት ነገር ኦሬዲ ኦንቦርድ አድርገውን ከገባም በኋላ አብዴት ስናደረግ ያው ኪክ አረጉን ማለት መጀመሪያ ፔመንቱን አልነበረው መጀመሪያ ነበረው ፔመንት ኤቭሪቲንግ ጊሳራ የነበረውን ቴሌብርድ ቻፓ የነበረውን እሺ ብለውን ከገባ በኋላ ከዛ አብዴት ስናደረግ አይቻልም አሉ የግዴታ ያለው ኦፕሽን በቃ ኤቭሪቲ ጠፍቶ እኛ ብቻ ነግን ሱፐራፕ ውስጥ ያሉ ይሰራል አ ሱፐራፕሱፐራፕ ነው ቴሌብር ብቻ ነው ነውበአይፎን ላይ ሆነው በሱፐራፕ በቃ ትልቅ ችግር ነው ስቲል ነው ፊጋራውት ለማድረግ ነገር ማለት ነው ኢንተግሬት እናርግ ብለናቸው

ሊሚት አርጓቸዋል መስለኛ አለል እናንተ እኛንም በጣም አርጎናለ ስፔሻ ፒ እና ብሉቱ ቴሌብር ሲሞክር አይሰራ ለእኛ ግን ጠቅሙናል ኮንቴንት በዚህ አይነት ያው በቃ አንዱን ይጠቅማል አንዱን ደግሞ መግባት አቁሙ በአጠቃላይ ነው ድሮፕ አለ ይጠቀሚ በቃ ታየዋለ ፔመንት ዝ ምን ያህል ፌል እንደሚያደረግ አንዳንድ አቅም ደግሞ ሰው ይመስለኛል ው በጣም ዲስፕሌይ አርገህለት ምናምንም አንዳንድ ሀውቶተር ነው ሌላ ይሹ ስለሆን ኩራስቴክን እየተጠቀመ ያለ ሰው ቪፒን እንዴት ነው ማጠፋው የሚለው ጥያቄ አለበት ስታስበው ቤዚክ ነገሩን ለመማር የሚገባ ሰው ከሆነ ለምሳሌ ገና መጀመሪያው ከሆነ ከባድ ነው የሚሆነውስቴድ ማድረግ ውስጥ አድ ማድረግ ቼክ አውት ማድረግ ሲምፕል ፕሮሰስ መተላቸውን እንደምታስበው አይደለም። ገና ነን አልለምድንም የለምድ ነው ፌስቡክ ማርኬት ፕሌስ ላይ መገበያ ካርት አድ ማድረግ ቼክአውት የምትላቸው ተርሞች መጠቀም አይመስለኝም ቅርጫት ገባ ማስረዳት አለብ ነው ነው እያዘጋጀ ምናምን እንደዚህ ታደረጋላችሁ

ሜቢ ሊያስኬድ ይችላል ቴኪንግ ካሰብከው ሆል ሌላ አዲስ ነገር አምጠተ ሌላ ፍሎ ሌላ ፍሎ ማለት ነውምክንያቱም የተለገር ቢሆን ይሄ ነገር አርቱ ካርት የሚለው ኮንሰፕት አልነበረ ምንጠቀመ ላይኖር ይችላለሁ ታሰበው ያም ያም ችግር የቪፒኑን ትትኸው በቃ ይሄ ፕሮሰስ ራሱ የሚያደክመው ሰው ሊኖር ይችላል በዛ በዛ ሉዝ የምታደረጋቸ ሰዎች አሉ ሶሻል ሚዲያችሁን ራሳችሁ ናችሁ ማኔጅ የምታደርጉት እስካሁን እኛ ቀደሜ ነገርኩ ልጆች ጨምሮ ግራፊክ ስል የሚሰሩት ልጆች በደንብ ማኔጅ ያደርጉታል እስካሁን ያለው ነገር እናንተ ጋር ግን ኮርስ የሚሰጡ ሰዎች ኮንተንት ክሬተሮቹ ምንድን ነው ዲላቸው ዲላቸው ሁለት አይነት ኦኬ አንደኛው ፐር አግሪ የሚያደጉ ሰዎች አሉ ልክ የጊቢ ምናምን አይነት ሙድ ማለት በሰዓት ምን ያል ይከፈላቸዋል የሚለውን ውስጣዋቂ ጽስድ ያለ መረጃ ከዛ ማለት ጊቢ በሰዓት ነው ንደሚከፈል አስተማሪዎች አስተማሪዎች አረባ ሌክቸር ባደረጉበት ሰዓት ወይ የሚቀመጡበት ሁሉም ናቸው ሳይሆን ን ሶፍትዌር ያሉት እንደዛ ናቸው ምክንያቱም ውጭ ይሰራሉ በሰዓት የሚከፈላቸው ብር አለ ስለዚህ እዛ ጊቤት ፔንድ ባደረጉት ሰዓት ነው የሚከፈላቸው ማለት ነው መሆንም አለበት ስታስበ ምክንያቱም ብዙ ነገር ይሰራሉ ፍሪላንሲንግ አለበት አሁን ኮሰካ ሶፍትዌር ኢንጂነሮች እዛ ያሉ አብዛኞቹ ይሰራሉ ጭ ስለዚህ በሰዓት ነው የሚከፈላችሁ ንተከዛእናንተም ነው ፕሮቫይድ ታ ፕሮቫይድ የሚሰሩበት ሬሽን ይታወቃል ያንን ዲሬሽን በሰዓት አባስተ ስለዚህ ፊክስድ ይሆናል ማለት ነው ከሆነ ሁለተኛ ደግሞ መጀመሪያ ላይ ምንም አይነት ብር አይከፈላቸውም ከዛ በኋላ ቤዝዶን ኮሚሽን ይሆናል ማለት በተሸጠ ቁጥር ይህን ያህል ፐርሰንት እያልክ ሞሮፍ ቡክ ላይ ነው ይሄንን ግን አሁንም ኮርሶች ላይ የተወሰኑ ኮርሶች ላይ አለ ስፔሻሊሰር ፓርቲ እንደዛ የሚፈልጉ ሰዎች በዛ መንገድ አብዛኞቹ ግን የሚመርጡት የመጀመሪያው ለእናንተ የሚያዋጣው ግን የትኛው የመጀመሪያው አረለ ከዛ በኋላ ላይፍታይም እናንተ ያንን ነገር መሸጥ ትችላለ ላይፍታይም መሸጥ ትችላለ ስፔሻ በጣም ያው ትሬድ ኦፍ አለው ግን ያው ስታየው እነሱ ስ የትኛው ነው ፕሪፈር የሚያደረጉት ለምን አብዛኛው ይመስለኛል የሚሆንብን ምንድን ነው አንዳንዶቹ ያው በደንብ እንትን ፎርካስት በደንብ አይተው ምናምን ያመጣልኛ ብሎ ካሰቡ አንዳንዶች ነው ያጋጠሙ አብዛኛው ግን በቃ ብሩን ወስዶ ሰቶች ሰቶቻ ቅድም ብሩ ያለሰው ፖንት ነበር በጣም ቤዚክ ኮርስ ምንድንነው እናንተ ጋ እናንተ ፕላትፎርም ላይ ኮርስ ቲንክ ማይክሮሶፍት ወርድ ር ፓወርፖንት ጥሩ ነው ነን ቴክኒካል የሆነስ እንደዚህ ኮምፒውተር ጋር ሪሌትድ ያሉ ኮርስ አለ ነን ቴክኒካል የሆነ ኮርስ የፐርሰናል ዴቨሎፕመንት ኮርሶች ናቸው

ትንሽ ሰው ቢያንስ ትራፊክ የሚያውቀው ኦዲንስ አትሊስት አንተ ጋር ይመጣል ማለት ነው ያው ኦዲንስ ያለውን ሰው ኦንቦርድ ባዳ ቁጥር ያው ጋር ጥሩ ንትን ይሰጣል ብዙም የሚሸጠው ምንድን ብዙ የሚሸጠው ኮርስ ኦፍኮርስ ዴቨሎፕመንት ላይ ጃቫስክሪፕት ሌላ ደግሞ ሆነ የአስሮተኛ ክፍሎች ሌላ ነው ነው ኤዲንግ እንደዚህ ዴቨሎፕመንት ላይ ያሉ እና ሶሪ ኦኬ ዲዛይን ኮንሰፕቶችን የሚያስረዳ ምናምን ነገሮች አዶቤ ፎቶሾፕ ኢሉስትሬተር አንድ ኮርስ አቨሬጅ ዋጋው ስንት ነው ሲገዙት በአቨሬጅ መቶ አምሳ መቶ ስልሳ ምን ያህል ሰዓት ቪዲዮ ነው እሱ የሚሆነው ኢዲፔንድ ከሁለት ሰዓት ከስድስት ሰዓት ምናምን ኮርሶች አሉ ኦኬ

ያው ሰው ነጻነት ይፈልጋል የሆነ ሳለ ዳውንሎድ ማድረግ ይፈልጋል ምናምንኢንተርኔት ርስ እንደ ሹ ይነሳባል የሆነ ጊዜ ላይ ሁ ስትሪም እያረግ መሄድ አችልም የሆነ ጊዜ ላይ ሰው በቃ መግባል ላይ ፈልግ ይችላል ማውረድ ብቻ ይፈልግ ይችላል ምናምን ነገር በዛ በዛ ሬደን ምትን ማድረግ ይዳል ከኮርሱን ከማየት ውጭ እዛው አሁን ለምሳሌ ዩዴሚ ላይም ሌሎች ኮርሴራ ምናምን ካየ ኤሪ ኮርስ ስትጨርስ ሆን ቴስት ምን ያህል አውቀኋል ይህንን የሚለውን ነገር ነው ያንን ነገር እናንተ ጨምራችሁታል ወይስ የተወሰነ ኢምፕሊመንት አድርገኗል ነል እስከ ተወሰነ ኩዝ በሚባለው ደረጃ መሀል መሀል ላይ ደግሞ ኮንቴንቱን ከጨረሰ በኋላ የተወሰኑ ኩዞችን እንዲወስድ ማለት ነው እንደዚ ነገሮች እየጨመሩ ነው ኤንጌጅመንት ሞሮፍ ደግሞ ምን ማረግ ማሳባለን እዛው ደግሞ መፈተን አይነት ነገርም ማለት ነው ልክ እንደ ኮርሴራ ምናምን አይነት ነገር ይሆናል እንደዛ እንኳን ሲሆን ካሪኩ የሚሆነው ኮርስ ሲሆን የግድ ማለፍ ያለብህ ማለት ኮርሶች አሁን ኢዴሚ ላይ መውደቅ ማለፍ ይሹ ላይሆን ይችላል በ ተወስደዋለህ ጀስታሰሰብ ተፍኪት ትይዘዋለህ ፊዝ ወደግ ካልወደግ የሚያቅሰው የለ ግን ደግሞ የሆነ ደሚሆኑ ኮርሶች አሉ አይደል የግድ ማለፍ ያለብህ ምናምን እነሱንም ኢንኮርፖሬት የማድረግ ሀሳብ የሆነ ኮርስ ይሰጣል ማለት ላይ ወስደ ያው ሰርተ ፍኬትን አሳይተህ ሪክሪት እንድትደረግ ምናምን ሳይሆን ሪኮግኒሽን ማለት ነው ጨርሻለሁ ብለህ ለሰው የምታሳየው ነገር ማለት ነው ሞሮፍ አክሬዲት ለማድረግ ፕሮሰሱን ጀምረ ነው ነበር አይንክ የተወሰነ የሄድንበት ነው ያው ቀላል ስላልሆነ ያን መንገድ ለማግኘት ማለት ነው ስለዚህ ትልቅ የተማርከው ነገር አሁን ከስታርታፕ ጆርኒ ምንድን ነው ትላለ እኔ ትልቅ የተማርኩት ብዬ ማሰበው ከስታርታፕ ጆርኒ ቲም ስፒሪትን ይዘ ያቀጠል ጅ በጣም ቻሌንጅግ ያንን ትማራለ ብቻ ስበ ማለት ውጭ ብቻን ተቀጥረ ስሰራ የምታስበው የራስህንና የራስህን ነገር ስኮፒ ጠባይ ሶኒዶችህን ፉልፊል ማድረግ የምታስበው ስለ ነው ግን ደግሞ ስታርታፕ ሲሆን በቃ ትልቁ ሄዴክ የተለያየን ሰው ሜንታሊቲ ይዘህ ደሴም ጎል መሮጥ ማለት ነው በጣም ከባድ አብሮ የመስራትን ነገር በቃ ለርን ታረጋል የግድ እና ደግሞ አንዳንድ ነገሮችን ያው መተው እነዚህ ከሰው ጋር አብሮ የመስራትን ካልቸር ከዛ ዲሲፕሊንድ መሆን ስፔሻ ደግሞ ውጭ ያሉት ፓርትነሮች ጋር አብረን በመስራታቸው የተጠቀምኳቸው ዲሲፕሊንድ ኮሚትድ መሆን ከዛ አሉ አላል ለቲምህ የምትሰጣቸውም ቫሊ የምትላቸው ነገሮች እነሱን ነገሮች ታዳብራል ከሞሮፍ ፕሮፌሽናል የመሆን ነገር ማለት ነው ደሞዝ ውስጥላችሁ አሁን በአሁኑ ሰት እንዳየሩ እንዳየሩ ሰባይ በቃ ትክክለኛው ት እንዳየሩ ሰባይ ያስቀመጣችሁት ፖይንት አለ ይሄ ነገር ሲሳካ እንወስዳለን ያላችሁት እንደዚህ ይሄን ያልበር እንወስዳለን ብላችሁ ያስቀመጣችሁት ጎል አለ አዎ ያስቀመጥ ነው ሚኒመም ጎል ምንድን ነው አትሊስት አሁን እየሄደ ያለው ራን እያረግ ያለው ፕላትፎርም ኢንደኒርሱን ከእኛች ሰምሀው እንትን መሆን አለበት ብለን ናስብ ራሱን ችሎ ሲቆም ራሱን ችሎ ሲቆም ባይሆንም የሆነ ግን አንተን የሚያገዝህ ኮንቲኒስ የሆነ ሰፖርት መስጠት የሚችል ካልቸር ና ኢንቫይሮንመንት ክሬት ስታደርግ የሚል ሀይ ሌቭል የሆነ ጎል አለ ኦፍኮርስ እንትኑ የሚሰጥህን እያየ ደግሞ ክሊር እያረግከው ትሄዳለ የሚሰጠን አውትፑት እያየኸው ከዛ ትዊክ እያረግከው ትሄዳለ አሁን ያለው ግን ማይንቴት ያ ውጭ ሌሎች ዩኒቨርሲቲዎች ላይ ኩራስቲክን ለማስፋፋት ምክንያቱም አብዛኛው ተማሪ ያሉ ብዙ ዩኒቨርሲቲዎች ላይ ስለሆነ ኦርቪን ከተማ ውስጥ ያሉ ሃይ ስኩሎች ላይ ምናምን ለማስፋፋት ሞክራቸዋል በክለብ ደረጃ አንዳንዶቹ የተሳኩልንም አሉ አዲስ አበባ ዩኒቨርሲቲ አለ ኩራስቴ ካለ አዲስ አበባ ዩኒቨርሲቲ ኩራስቴ አሁን ላይክ አንድ አሁን አብሮን የሚሰራ ሴልስ ፓትነር አለ እሱ ራን የሚያደረገው ማለት ሞሮፍ እንደ አስቶ አስቶ ስቲል አለ አሁን ኦርጋናይዝድ በመሆን ደረጃ እንደ አስቶ አይደሉም ገና ግን ደግሞ የተጀመሩ ነገሮች አሉ ባህር ዳርም ለምሳሌ ኢንተርንሽፕ የወጡ ልጆችን ተጠቅመን እነሱን ኦንቦርድ አድርገን እንዲሰሩ ማድረግ ቤዚካሊ ባህር ዳርና አዲስ አበባ ዩኒቨርሲቲ ነው ከዛ ዳማ ሳይንስና ቴክኖሎጂም ደግሞ የተሞከረ ነገር አለ ከዚህ ሀገር ካሉ ክላይንቶች ጋር ስትሰሩ ቴክኖሎጂም እንደመሆኑ አንፃር እኛም የነበርንበት ሁኔታ ስለነበረ ምን አይነት ቻሌንጆች ነበር የሚያጋጥሟችሁ ስራም ለአንድ ልታደረጉ ሊሆን ይችላል ወርት ታስረክቡ ወር መሀል ፕሮሰሱ ሊሆን ይችላል ትልቁ ችግር ያው ሪኳርመንት የምትሰራው ነገር መጀመሪያ አግሪ የምታደረገው ነገር እና አክቹዋሊ የሚጠበቀው ነገር አለመገናኘቱ ነው ትልቁ እሱ ደግሞ ተያይዞ ምን ያመጣል እኛንተን ፋይናንሻል ነገር ይነካብሃል ከዛ ደግሞ ቲም አብረ የምትሰራውን ደግሞ ሰው በጣም እንዲበዛብ ያደረጋል ዴቨሎፕመንት ይመን ይጨምራል እነዚህ ነገር ሁሉ ደግሞ ከዙ መጀመሪያ ግ የምታደረገው ሌላ ከዛ ደግሞ መሀል ኤክስፔክት የሚደረግብህ ነገር ሌላ ነው ብዙ ጊዜ በቃ ፌስ የምናደረገው ያንን ነው ሚንስ እኛ ሀገር ፕሮጀክት መጀመር በጣም ቀላል ነው ክሎዝ ማድረግ ግን በቃ የዋር በጣም በቃ በጣም ጀግናን አንድ ፕሮጀክት ክሎዝ ካደረግ ለእኔ በጣም ትልቅ ሰክሰስ ነው ከዛ በኋላ እነዛን ሰዎች በሰፖርት ብቻ የምታገኛቸው ሲሆን በጣም በቃ ጥሩ ሰርተናል ማለት አብዛኞቹ ፕሮጀክቶች ግን ትጀምራለህ የኢኒሻል ፔመንት ያው ግድ ነው ትቀበላለህ ከዚህ የሆነ ነገር ትሰራለህ መሀል ላይም ልትቀበል ትችላለ ጥሩ ብለ ከሄድክ ከዛ ግን የመጨረሻ ልታስረክብበት ግን ያለው ፌዝ ግን በቃ የሚያስበው አንተን እንዴት ነው ኤፌክቲቭ ልዩ ዘማረገው ገብቷለ ይመስላል አይ ቲንክ ከፊድ ይመስለኛል አንዳንዶቹ ስኮንቲኒ ሰፖርት ይፈልጋሉ አብረሃቸው እንድትሆን ማለት ዋው ዲላቸው ላይ ለሰፖርት ስድስት ወር ይኖራል ግን እሱ ሳትስፋ ያደረጋችሁ በሳይን ኤክስፔሪንስ ያደረኩት ሶስት ወር ስድስት ወር የሚለው ነገር ምክንያቱም እንደምታውቀው ማርኬቲንግ ስሰራ በጣም ካሰብከው ይለጠጠባቸዋል አብዛኞቹ ሲነግሩ የሚያሰቡት ነገር ወዲያውኑ ማርኬቲንግ ላይ እንደሚገቡ ምናምን ነገር ያዲቲው እንደዛ አይደል እየሰሩ የሆነ ነገር ፌል ያደረጋል እና እዛ ሞመንተም ላይ ሁሉ እንደተኖር ይጠበቃል ያ ደግሞ አንተን ኮስተ ያረጋል የሆነ ፕሮጀክትን ክሎዝ ማድረግ እየቻልክ ግዴታ ሰፖርት መስጠት አለብህ የተባለ ፔመንት ማለት ዲሊቨር ሳይደረግ ማለት ልትቀጥል ትችላለ በፊር ስላለ ማለት አንደኛው ይሄ ይመስለኛል ሁለተኛው ደግሞ ኳሊቲም ይመስለኛል ኳሊቲ ፕሮዳክት አይሰሩም ወይ የመሀል ላይ ቀራል ምናም በሚል ይመስለኛል እንደዛ በሚል ፍራቻ ይመስለኛል ግን ሪኳርመንት መሰለኛ የብዙ እንትን ችግር እሱኛል ይህን ትፈልጋላችሁ ይህን ትፈልጋላችሁ አዎ ማትፈልጉት ነገር ከዛ መ ላይ ደግሞ ትላልቅ አንተን አርክቴክቸር ሊሆን ይችላል የሚሆን ነገር የሚያናጋ ነገር ቀይር ትባላልው ምናም ትጨቃጨቃል እቺ ምናላት ትንሽ አንድ ነገር አለ ብዙ ነገር ነው የሚያናገው በአንድ አካውንት አራቱም ጋር ንግባ ልክ ሆነ አራተኛ ፎቅ ላይ ሌላ አንድ ፎቅ ጨምርልኝ አስረኛ ሊደርስ አራት ላሆነ ነገር ጨምርልኝአሆንምእንደዛ ይበዛባልሱ ቀፈተነ የምትሰሙ ክላይንቶች ካላችሁ ወይፊቸር ክላይንቶች አስተካክሉ ርገበዛው ልክ ደግሞ በጣም ኢንስፓር ማድረጋቸው ክላይንቶች አሉ በተለይ በተለይ ዶሜን ኤክስፐርት ያለ ማለት ፖንት ኦፍ ኮንታክት ኖሯቸው ሚል ማለት የሆነ ከኛ አንተ የምትሰራውን ነገር የሚያቅሰው ዘ ፍሮንት ይሆናል አክቹዋል ሰዎችን አታገኛቸው በቃ ብር ሊከፍሉ ሲሆ የምታገኛቸው የምትገናኘው ከሱ ጋር ነው በደንብ በቃ ዶክመንት አድርጎ ኤቭሪቲንግ ምን መስተካከል አለበት ሚለውን በየሳምንቱ ዶክመንት እያደረገ ደግሞ የሚሰጠ ደግሞ ያ በቃ በጣም እንትን ሁሌ አብሮኝ ቢሰራ የምትለዋላል ሬር ነው በጣም ዶሜን ኤክስፐርት ኖሮት በቃ ታስረደዋለ ይረዳሃል ከዛ ማጭበርበርም የለም በ አንተም ትያሳል ኢንተርንሽፕ አላችሁ አሁን እናንተ ጋር የሚመጡ ተማሪዎች አሉ ወዲህ ኢንተርንሽፕ እኮ በቃ ስታርታፕ ከሆንክ የሆነ ነገር ከከፈት ግድ ነው ማይመጣ ሰው የለም በስም በሰው በምን እየሰማ እንዴት ነው በደንብ አቢዝ ታደረጋላችሁ ያለውን አሁን አቢዝ ለመደረግ ፈቃደኛ ሆነ ሰው ማግኘትም ከባሉ

የወርድ ታደረገዋል ለመስጠ ነው በዛ አጋጣሚ እንደሁም ለመግለጽ ያክል አብረንኛ ኢንተርን ሰርተው ካምፓኒ ሪክሩትመንት ውስጥ ሌሎች እንትን ታረጋቸዋል ለምድን ነው እዚህ እንዲገቡ ምናምን ኮኔክሽን ተጠቅመል ሌላ ቦታ እንዲገቡ ሌላ ቦታ እንዲገቡ ምናምን ታደረጋል አዘሴም ታይም ደግሞ የኮሚትመንት ደግሞ ሹ በጣም አለ በቃ ኢንተርንሽፕ ተብሎ ዝም ብሎ ሰው ይመጣል ወረቀት ይዞ ሄድ ነው ወረቀት ቦርድ ማለት አብሮ ለመስራት ምናምን አይፈልግም እንደሁም እኛ እውነት ለመናገር ቻሌንጂንግ ነው ቢያላስብ ዝም የሚገባው እንትን ራሱ የለው ማለት አንዳንድ ቦታ አሁን ከመጀመረው ፕሮጀክት ካልሰራ አትገባም ድርሻ ትል ይሄኛው ግን ይሄኛ አትሊስት የሆነ ከፍታ አድርገን ስታርታፕም ገና ስለሆንን ማደግ የሚችል ነገር ስለሆነ ብለን ከፍታ ራሱ በሆነ ኤንቫይሮንመንት መስራት የሚፈልግ ሰው ትንሽ አብሮ የሚቀጠል ሰው ማለት ያ ስንት ታይምህን ወስደ እንትን እንዴት ግን አሁን ከተማ ውስጥ ያለውን የስታርታፕ ኢኮሲስተም የእናንተን ጨምሮ አሁን ያለው ነገር ስለጥሩ ነው ትላል ቆንጆ እንትኖች አሉ ሙቭመንቶች አሉ ስታርታፕ በደንብ ፕሮሚሲንግ የሆኑ በራሴ ማሰባቸው ጥሩ የሆነ ነገር ለእኛም ጭምር ያቀለሉ ስታርታፖች አሉ ብዬ ያስባሉ ስለዚህ የሆነ ኢኮሲስተሙ እያደገ ያለ ነገር ነው ስ ደግሞ አዘሰይም ታይም ደግሞ ስታርታፕ የሚለው ቃል አንድ ሰው ምንድን ነው ባለፈ ያል በቃ ቴክ ላይ የሚሰሩ ሰዎች ምናምን ስታርታፕ የሚሉትን ቃል ይወዱታል ነው ምናምን የሆነ ሰው ብሎ ነበር አንዳንዴ አሁዝም ብለህም የሚበዛበት ደግሞ ሁኔታ አለ የሆነ ነገር ስታርታፕስታርበዚህ አጋጣሚ ጉጉት ፖድካስት ስታርታፕ ነው እና እሱ እሷና በቃ ጭፍልቅ ያደረግል የመጣና ይህ ስታርታፕ ምናምን ምንድን ነው ነገር ትባላል ለምን የሆነ የእውነት ስታርታፕ አለ ከዛ ደግሞ ትላልቅ ካምፓኒ መሆኑ ስታርታፕ ደግሞ አለ ሚንስ አንዳንዴ ምናልባት ምንወስደው ሜርመንት ኮሬክት ላይሆን ሆን ይችላል ስታርታፕ የሆነ ሪኳርመንት አለው ወይም አስከትል አንዳንዶቹ እኔ ማሰባቸው ነገሮች ሊሆኑ ይችላሉ ማሰበው አለ አንተ ይኖራል ደግሞ ሲንድነው ለአንተ አሁን የሆነ ድርጅት ስታርታፕ ነው ለምሳሌ ታንጀብል የሆነ ፕሮዳክት መያዝ ከዛ ደግሞ በጣም ሚኒመምም ቢሆን የተወሰነ ዩዘር ኦዲንስ ሊኖር ይገባል ያን ፕላትፎርሙ የሰራውን ነገር የሚያቅ ከዛ ደግሞ ክሊር የሆነ ጎል ክሊር የሆነ ደግሞ የምታስቀምጠው ነገር ደግሞ ይኖር ይገባል ኖርማል ካምፕኒ እንደዛ እና ደግሞ ብር በጀት አይ ዶንት ኖ ስታርታፕ በበጀት እንትን መደረግ አለበት ብዬ አስባለሁ። ላይክ አሁን ኢኒሻል ብሩ ን ግሮዙ ላይ ነው አይደል ዋናው ግሮዙም ላይ ፕላስ ደግሞ መጀመሪያ ሁላ ብር ካለው ስታርታፕ በቃ ራሱን የቻለ ሪክሪት አድርገ ወይስ ስላልፈለገ ነው ወይስ ምንድ ስታርታፕ እኮ እንድትሆን የሚያደረግ አንደኛው ትልቁ ቻሌንጅ እኮ ብር ብዙ ብር ያለው ካለው ስታርታፕ ሳይሆን አትሊስት የሆነ ሌቭል ስትራክቸር አሁን እኮ ስታርታፕ የራሱ የሆኑ እንትኖች አሉት አይደል በቃ አንድን ስታርታፕ የምትለይባቸው ነገሮች አሉ የሆነ በቃ ኦርጋኒድ ከመሆን አንፃር ምናምን ልክ እንደ ተላልቆች ካምፓኒዎች አትጠብቅም ለምን ትልቅ ሂማን ሪሶርስ የለውም ብር የለውም ምናምን እያልክ የምታወጣቸው ነገሮች አሉ ግን ደግሞ በጣም ታይም ደግሞ ሁሉም ነገር ደግሞ ኖሯቸው ስታርታፕ ሲባል አንዳንድ ፒቾች ላይ በተለይ ያካጥመል የሆነ እንትኖች ላይ ፕሬዘንት ልታረግ ምናምን ስትሄድ አሉ አለ እዚህ ጃይካ ምና የሚባሉ እንትኖች የሚዘጋጁ ኢንቨስትመንት ፒች ለማድረግ የሚዘጋጁ ፕሮግራሞች እዛ ላይ ስትሄድ አሁን በጣም ትላልቅ ካምፓኒ የሚያጋጥሙ ጊዜ አለ ስታርታፕ ምናምን ተብሎ ከአንተ ጋር በቃ የሆነ ሬቨኒው በደንብ እያገኘዋሉ ምናምን መባል የለባቸውም ሳይሆን ስታርትፕ ግን የሰማው የሆነ ማርጂን ግን ሊኖሩ ይገባልግን ብሩክ እያለ ያለው ለምሳሌ እነዚ ካምፓኒ ለምሳሌ ሌል ያስፈልየሆነ ሌቭል ላይም ደርሰው ስቲል የሚያስቡት ከዛ በላይ ኤክስፖኔንሻሊ ግሮ ማድረግ ከሆነ ስቲል ኒድ ናቸው ወይ ሰምሀው የሆነ መለየት አለብ አሁን እኮ በአንድ ስን መጠራቱ ነው ችግሩ ትንሽ የቢሮ ከፍቶ ያለው ሁሉም ሰው ስታርታፕ አለ ማለት ይወዳል ሚቢንደዛአያው እኛ የምናውቀውን ነው ከሚል ነው ትንሽ ከሆነህም ትልቅ ቢኖረው መሰለ ስታርታፕ ማለት በቃ ዋና ዲፋይኒንግ ፋክተሩ በምን አይነት ፍጥነት እያደገ ነው እና ምን አይነት ኢምፓክት እየፈጠረ ነው አንድን ድርጅት ወይ አንድን ግሩፕ ስታርታፕ የሚያስብለው እና በቢሊየንስ እያገኘ ራሱ ቢሆን ቢሊየንስ ከሆነ የሚያስበው ወደዛ ማደግ ከሆነ አሁን ኮ ዩኒኮርን ራሱ የሚባለው ኮንሰርት መቀሄል አለበታል ሁን ትሪሊየን ዶላር ካምፕኒ መሆን ነው ዩኒኮር ነው ያው አንድ ቃል ስለምንጠቀም ስታርታፕ ሌቨል ዋን ስታርታፕ ሌቨል ቱ አሁን ከእናንተ ውጭ አሁን ጥሩ የስታርታፕ ኢኮሲስተሙ ላይ በእኛ ሀገር ኮንታክስ ጥሩ ላይ ያለ አሉ ብለ ታስባቸው ስታርታፖች አሉ ለምሳሌ ለምሳሌ ቻፓ ፔመንት እንትኑን በጣም ጥሩ አድርጎ እየሰሩት ስለሆነ ከዛ ደግሞ እዚህም ኢንቫይት አድርጋችሁት ነበር ቲንክ ቅኔ ቅኔ ቴክኖሎጂ የጌሚንግ በጣም ፕሮሚሲንግ ደስ የሚል የሆነ ኒ የሆነ ማርኬት ላይ እየሰሩ ምናምን ስለሆን ፕሮሚሽንያሰግን ካሰብኩኮ ቴሌብርም የራሱ ጎል አሉ ከዚህ በላይ ኤክስፖኔንሻል ግሮ የሚያደርግ የሚፈልገው ስታርታፕ ያስፈልገዋል ወደርክም ቦርደር ያስፈልገዋል ባክ ደ

አብዛኛው ሰው ስፔሻ ዴቨሎፐሩ ምንምንትን ሆነ ሞኖፖሊ እኛንም ነገር ነበረ እኛንም ለመንገባችሁ ይህ ሞኖፖሊ አንደግፍም ሞኖፖሊ ለመሆን እኮ ሞኖፖሊ መሆን አይፈልግም

ወይም ፖሊስ ያስቀይሩ የቀረ ነገር አለ የምትለው መናገር የምትፈልገው የቀረ ነገር ዬ ከመጣወት ምንረስ ይቻለ ኮርስ ግዙ ሊሆን ይችላል ኮርስ ክፍሎች ማለፍ ከፈለጋችሁ ትላሁን በኋላ ክፍል ለማለፍ ሬፈረንስ ቡክ ምናምን አለም ኪ ምናምን በኪን ያለፈ ተማሪ ያስረዳሃል በዛ ላይ አፎርደብል ነው።

ዛሬው ኤፒሶድ ይህን ይመስል ነበር ሀሳብ አስተያየት ካላችሁ ጎመ ሴክሽን ላይ ያስቀምጡልን ፒሳውጥ